ግሩም እኮ ነው፣ የሚገርም እኮ ነው። ፈጠረን ሳንለው ከፈጠረን ጠብቀን ሳንለው አይጠብቅም? ይጠብቃል። ደግሞስ እናት ለልጇ ለቁመቱ የማይመጥነውን ለእድሜ የማይመጥነውን ሸክም የማታሸክም ከሆነ እግዚአብሔር ለልጆቹ የማንችለውን መከራ ያሸክማል? አያሸክምም። ሁሉም በልካችን ነው የሚመጣ። አትክልት ዝናብ ብቻ እያገኘ ቁጭ ካለ ሽባ ይሆናል። ፀሐይ ብቻ እየመታው ከቀጠለ ይደርቃል። ስለዚህ ሁለቱ ያስፈልጉታል። በዝናቡ ይለመልማል፣ በፀሐዩ ይበስላል። ክርስቲያን እንደዚያ ነው። መከራ ብቻ ከቀጠለበት ተስፋ ይቆርጣል። ስለዚህ እንዳንጠግብ ከመከራው መሳተፍ፣ ተስፋ እንዳንቆርጥ ረድኤቱን አያርቅብንም። ሁለቱን አስተባብሮ ክርስቶስ ጠብቆን ይኖራል። በልብስ ደስ ይበለኝ ካልክ ልብስ ፈላጊ ብዙ ነውና ይገፋሃል። በሹመት ደስ ይበለኝ ካልክ ሹመት ፈላጊ ብዙ ነውና ይሽርሃል። በጤና ደስ ይበለኝ ካልክ መታመምህ አይቀርም። በመብል ደስ ይበለኝ ካልክ መራብህ አይቀርም። በውበት ደስ ይበለኝ ካልክ መጎስቆልህ አይቀርም። በሀብት ደስ ይበለኝ ካልክ መዘረፍህ አይቀርም። በክርስቶስ ደስ ይበለኝ ካልክ ግን የሚወስድብህ የለም። ማይበል ሞልቶብን ከተቀመጥ፣ በሐይቅ ውስጥ ከተቀመጥ፣ መርከቢ ውስጥ ያለችውን ርግብ ማረፊያ ካላሳጣናት፣ አይናችን በዝሙት ተበላሽቶ፣ እጆቻችን በቅሚያና በደም ማፍሰስ ሰክረው፣ እግሮቻችን በዘፈን ሰክረው፣ ሆዳችን ባለመጠን አግበስብሶ፣ እመቤታችን ማረፊያ ካላሳጣናት በስተቀር እግዚአብሔር ምድርን በእመቤታችን ያሻግራታል። ንጽህናውን የሰበረ ክርስቲያን እዚያ በኋላ ሃይማኖቱም ከሰረ፣ ጸሎቱም ከሰረ፣ ስግደቱም ከሰረ፣ ምጽዋቱም ከሰረ፣ ጾሙም ከሰረ፣ ትዳሩም ከሰረ፣ ነገሩ ሁሉ ከሰረ። እዚያ በኋላ ጸልይ ሲሉት እንዲሁኛ እንዲው ጠርቸው እግዚአብሔር ሊሰማኝ ቤተ ክርስቲያን ድ እንጂ ኧረ እኔ እንዲሁኛ ረክሽ ያለድም ከንስሐ አባት ሄድ እንጂ ኧረ እንዴን እንዲህ ብያለድም። እንዲህ የሚል ክርስቲያን ዘመንን አይሻገርም። ወይ አለመውደቅ ነው፣ ከወደቁ ደግሞ ፈጥኖ መነሳት ነው። ሰይጣን ብልሃተኛ ነው በእውነቱ። ከብልሃቱ ሁለቱ ምንድን ናቸው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ማዕከለ ዓለም ያለ ዓለምን በማይመረመር ጥበቡ የፈጠረ ትንኝንም እንኳ ሳይዘነጋ የሚመግባት ለኩነተ ሥጋ መጥቶ ከውድቀታችን ያነሳን መድኃኒታችን ኢየሱስ ክርስቶስ በልብ አስበን በአንደበት ተናግረን ስለማንዘልቀው ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የወለደችልን የሃይማኖታችን ሰሌዳ፣ የሕይወት እንጀራችን መሶብ፣ የፀሐይ ጽድቃችን ምስራቅ እናታችን ቅድስት ድንግል ማርያም ክብር ምስጋና ይግባት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? እግዚአብሔር አምላካችን እስከ ዘላለሙ ድረስ ክብር ምስጋና ይግባው። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የምንማማርበት የትምህርታችን ኃይለ ቃል ወሶበ አርገ ውስተ ሐመር ወሕዝብሰ ውስተ ሐይቅ ይቀውሙ በሚል ርዕስ እንማማራለን። በአማርኛ ሲተረጎም ጌታችን ወደ መርከብ በወጣ ጊዜ ሕዝቡ ግን ሐይቅ ውስጥ ቆመው ነበር የሚል ነው። እርሱ አጠር አድርጎ ለመያዝ እንዲመቸን እርሱ በመርከብ ውስጥ ሕዝቡ በሐይቅ ውስጥ የሚል ርዕስ ይዘን መማማር እንድንችል እግዚአብሔር ይርዳን። መናገር ከቻላችሁ አንድ ጊዜ ሁላችሁም ይሄን ርዕስ በሉት። ጌታ በመርከቡ ውስጥ በሉ። ሕዝቡ በሐይቅ ውስጥ ነበር። የማቴዎስ ወንጌል ምዕራፍ 13 ቁጥር 5 ላይ የምናገኘው ኃይለ ቃል ነው። የጻፈልን ቅዱስ ማቴዎስ ነው። ያስተማረን የቃሉ ባለቤት ራሱ መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው የሕዝቡን ልብ መሰብሰብ ሲሻ፣ ሕዝቡ ልቡ ሲባክንበት ወደ በረሃ ወስዶ ወደ ምድረ በዳ ወስዶ በየብስ ያስተምር ነበረ። ጉባኤ ሲሰፋ ከተራራ ላይ ሆኖ ያስተምር ነበር። ባህር ሲከለክል ደግሞ በመርከብ ወጥቶ
ያስተምር ነበር እና ጌታችን መድኃኒታችን ኢየሱስ ክርስቶስ ካስተማረበት አንዱ የመርከብ ላይ ትምህርት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መርከብ ሲወጣ ህዝቡ ግን ሐይቅ ውስጥ ቆመው ነበር። ግማሾቹ ውስጥ ገብተው ግማሾቹ ከሐይቁ ዳር ቆመው ቀሩ ይለናል። ወደ መሰረታዊ ትርጓሜው እንምጣ። በመርከብ ሲሳፈር አብረውት የተሳፈሩት ሐዋርያት ናቸው። ሌላው ግን እየበላ ሀዳር ይቀራል። አንዳንዶቹ መብሉት እዚህ ስላቸው በሌላ መርከብ እንደገና ሄደው የፈለጉትም አሉ። አብረው ያልተሳፈሩ በሌላ ቀን ያበላናል ብለው የፈለጉትም አሉ። እነዚያን ወቅሶ መልሷቸዋል። ካተሳፈሩት መሃል ደግሞ ደንግጠው ታውከው የነበሩ አሉ። ሐዋርያት ናቸው። እነዚህን አረጋግቷቸዋል። እሱ በባህር ላይ ሲመጣ አይተው እኔም እንዳንተ በባህሩ ላይ ልምጣ ብለው ሞክረውት የሰጠሙ ነበሩ። እነዚህን ደግሞ አውጥቷቸዋል። እነ ቅዱስ ጴጥሮስ ናቸው። ይሄንን እንደዚህ አይነት ስናየው ከላይ ሰሙ ይሄን ያህል ነው። ቶሎ ብለን ወደ ህይወታችን የሚገባውን ነገር መሰረታዊ መንፈሳዊ ምስጢሩን ስናየው መርከብ ምንድን ነው የሚለውን እናያለን። እርሱ በመርከብ ውስጥ ህዝቡ በሐይቅ ውስጥ ነበር ይላል። አሁን መጽሐፍ ቅዱስ ሲጻፍ ያለ ጥቅም የሚጻፍ የመጽሐፍ ቅዱስ ክፍል የለም። የሰይጣን እንኳን ስም የተጻፈው ያለ ጥቅም አይደለም። የሰይጣን ውሸቱ የሚጻፈው ሰይጣን የደረሰበት እንዳይደርስብን ተጠንቅቀን እንድንኖር ነው። እያንዳንዱ ታዲያ ጌታ በመርከብ በመሳፈሩ የተጻፈው ለምንድን ነው? በመርከብ ተሳፈረ፣ ክርስቶስ ተወለደ፣ ተሰደደ፣ ተጠመቀ፣ ቆመ፣ ተሰቀለ፣ ሞተ፣ ተነሳ፣ ሰውን አዳነ ብቻ ብሎ መጻፍ፣ አረገ፣ ዳግም ይመጣል ብሎ ብቻ መጻፍ ሲቻል በመርከብ አድርጎ ሄደ፣ በታንኳ ሄደ ብሎ መጻፍ ለምን አስፈለገ? ትርጉም አለው። ትርጉሙ ምንድን ነው? ሐመር ወይም ደግሞ መርከብ የተባለ ሃይማኖት ነው። ሃይማኖት መርከብ ይባላል። ሃይማኖት መርከብ ይባላል። በዚህ ሃይማኖትም ራሱ እግዚአብሔር ነው። አማኝ የማይኖርበት ጊዜ አለ። ሃይማኖት የሌለበት ጊዜ ግን የለም። አማኝ ይጠፋል። ሃይማኖት አማኝ ጠፍቶ ክደት ሊሰለጥን ይችላል። የሚያምን ሰው ሊሸረቸር ይችላል። ሃይማኖት ተሸርሽሮ አያውቅም። አማኝ የተጀመረበት ጊዜ አለ። ሃይማኖት የተጀመረበት ጊዜ ግን የለም። ሃይማኖት ራሱ እግዚአብሔር ስለሆነ ማለት ነው። ራሱ እግዚአብሔር ነው። ቅዱስ ጳውሎስ እኛ ባናምነው እንኳን ለራሱ የታመነ ሆኖ ይኖራል ይላል። ለራሱ የታመነ ሆኖ ይኖራል። ቅዱስ ዳዊትም ምእመን እግዚአብሔር በኩሉ ቃሉ፣ ጻድቅ እግዚአብሔር በኩሉ ፍናዊሁ እያሉ እነ ሙሴም ጽፈዋል። እግዚአብሔር ምእመን ተብሎ ይጠራል። ምእመን ታማኝ፣ የታመነ ሃይማኖት ማለት ነው። ሃይማኖት ነው። ስለዚህ ሃይማኖት ማን ነው ሲባል ሃይማኖት ራሱ እግዚአብሔር ነው። ሃይማኖት የሚያምኑት ሳይፈጠሩ እግዚአብሔር በራሱ ባህሪ ምእመን የታመነ ሆኖ ይኖር ነበረ። እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም እንዳለ ቅዱስ ዳዊት መዝሙር 73 ቁጥር 12 ላይ እግዚአብሔር ከዓለም አስቀድሞ ንጉሥ ነው። ለመንግስቱ መንበር ሳያሸው፣ ለጌትነቱ ሰራዊት ሳያስፈልገው፣ ለአምላክነቱ የሚያምኑት እንኳን ሳይኖሩ፣ ለውዱስ ስቡህነቱ አመስጋኞች ማህሌታውያን ሳይፈጠሩ፣ ለባለጸግነቱ የእሱ ሕዝብ የእሱ ሀብት የሚባሉት ፍጡራን ሳይኖሩ እግዚአብሔር በመንግስቱ አለ። ይህ የእግዚአብሔር ህልውና ሃይማኖት ተብሎ ይጠራል። የእግዚአብሔር ህልውና ይሄ መርከብ ነው። ዓለምን አጽንቶ የሚያኖራት መርከብ ይሄ ሃይማኖት ነው ማለት ነው። ይሄ ሃይማኖት ዓለምን አጽንቶ ያኖራል። ሃይማኖት ባይኖር ሰማይ ጸንቶ አይኖርም ነበር። ሃይማኖት ባይኖር ምድር በውሃ ላይ ጸንታ መኖር ባልተቻላት ነበር። ሃይማኖት ባይኖር ፍጥረትን ባልኖረ ነበር። ማንም ፍጥረትን ከፍጥረት አዋቅሮ የሰራው ስራ አለው። ራሱን ያመጣ ሰው ግን የለም። ራሱን ያመጣ ሰው የለም። ፍጥረት ራሱን አለማንጣቱ
አምጭ መኖሩን ይመሰክራል። ያ የሚያመጣው ደግሞ እንደሚያሳለፈው፣ እንደሚወስንበት፣ እንደሚሽረው፣ እንደሚሾመው፣ እንደሚገለው፣ እንደሚያድነው፣ እንደሚፈውሰው፣ እንደሚሰራው፣ እንደሚያፈርሰው ማወቅ ይጠበቅበታል። ታዲያ እግዚአብሔር ህዝቡ በሐይቅ ሳለ እሱ በመርከብ ነበር ማለት የሚያምኑት እየዋዠቁ የሚያምኑት በክደት ሲኖሩ እርሱ ግን ታምኖ ነበረ የሚል ትርጉም ነው ያለው። ህዝቡ በሐይቅ ነበር ማለት በዚያ ጊዜ ጌታችን በመርከብ ነበር ማለት የዚያን ጊዜ አይሁድ እየሰደቡት፣ አይሁድ እየካዱት በጠባብ ደረት በአጭር ቁመት ተወስኖ ሳለ እርሱ ግን እግዚአ መላእክት ንጉሠ መላእክት ሆኖ ነበረ። ሃይማኖት የጎደለበት ጊዜ የለም። የሚሰድቡት የበዙትን ያህል ክብሩ በምድርና በሰማያት መልቶ ነበር። እግዚአብሔር ክርስቶስ የባሕርይ አምላክ ነበር ነው መላልሶ እንዲህ ብሎ ነግሯቸዋል። የዮሐንስ ወንጌል ምዕራፍ 2 ቁጥር 53 ላይ እንዲህ ብሎ ነግሯቸዋል። አማን አማን እምለክሙ እምይእዜሰ ዘየአብ እንዝ ትሬእዩ እንዘ ይትረኀዋ ሰማያት ወመላእክተ እግዚአብሔር ያዕርጉ ወይወርዱ ኀበ ጓለ እምሕያው። እውነት እላችኋለሁ ከዚህ የሚበልጥ ታያላችሁ። ሰማያት ሲከፈቱ መላእክትም ወደ ሰው ልጅ ሲወጡና ሲወርዱ ታያላችሁ ይላል። አስተውሉ እንግዲህ መላእክት ወደ ሰው ልጅ ሲወጡ፣ ወደ ሰው ልጅ ሲወርዱ ታያላችሁ። ምን ማለት ነው ይሄ? የሰው ልጅ የሚባለው እሱ ራሱ መድኃኔዓለም ኢየሱስ ክርስቶስ ነው። ወደ ሰው ልጅ ሲወጡ የሚለው ምንድን ነው? በምድር እያለ በመላእክት በዘባነ ኪሩብ ተቀምጦ መኖሩን ሲነግራቸው ነው። መላእክት ወደ ሰማይ ወደ ሰው ልጅ ሲወጡ የሚላቸው የሰው ልጅ ኢየሱስ ክርስቶስ በጠባብ ደረት በአጭር ቁመት እያለ በየባነ አብ በዘባነ ኪሩ መልቶ ነበር ማለት ነው። እንዛሃሎ በድካመ ስጋ ነው የሚለው ቅዱስ ቄርሎስ። በደካማ ስጋ እያለ እመኒ ኮነ ሰባ በጠባብ ደረት በአጭር ቁመት በደካማ ስጋ በድካም ባህሪ ቢገለጥም ክሉል ውእቱ በስፋት መለኮታዊት፣ እርሱ ግን በክብረ መንግስቱ ተጎናጽፎ ይኖር ነበረ ይላል። ይህን ነው የመላእክት ወደ ሰው ልጆች ሲወጡ ታያላችሁ። መላእክት ጌታችን ኢየሱስ ክርስቶስ ሲጾም መላእክት ከሰማይ ወርደው ነበር። ሲወርዱ የሚወርዱት ወደ እሱ ነው። የመጡ ከእሱ ተነስተው ነው። ምክንያቱም በተዋህዶ ስጋ ቃልን ሲሆን፣ ቃል ስጋን ሲሆን፣ ስጋ የቃልን ምልአት ገንዘቡ በማድረጉ በውሱን ባህሪ እያለ በሰማያት የመላ ሆኗል። ስለዚህ ተመልከቱ፣ ስጋ በቃል ርስት በማኅፀን ስላረገ በሰማያት መልቶ ስላለ መላእክት ከመላእክቱ ተነስተው ወደሱ ይወርዳሉ። ወደሱ ወርደው ደግሞ መልሰው ሲያርጉም ወደሱ ያርጋሉ ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ መላእክትን እየላካቸው ወደሱም እየደረሱ መልሶም የሚያሳርጋቸው እርሱ ነበር ማለት ነው። ይህንን ግን የነበረው በዚህ ባሕርይ ሳለ ግን ደግሞ ምን እያደረገ ነበር? እየተሰደበ ነበር፣ እየተሰደደ ነበር፣ እየተናቀ ነበር፣ እየተሰደበ ነበር። ዛሬ ሰው አስተምሮ ሲጨርስ ቃለ ሕይወት ያሰማል ይባላል። ክርስቶስ አስተምሮ ሲጨርስ ድንጋይ ይነሳበት ነበር። ወነሱ እብነ ከመዩ ግርዎ አይደለም የሚለው ዮሐንስ 8 ላይ አስተምሯቸው ሲጨርስ የወግሩት ዘንድ ድንጋይ ያነሱ ይላል። ስለዚህ እንዲህ የሆነው ደግሞ መላእክት እየደነገጡለት ነው። ኤራቅሊስም ቆዝሞስም በሃይማኖተ አበው እንደተናገሩት እንዛሃሎ በመዝራእተ እሙ በእናቱ እቅፍ እያለ ለሊሁ ይጽያ እንዲበ ኪሩቤል በዘባነ ኪሩብ ነበረ ወይ ሰርር በክነፈ ነፋስ በርቀቱ መልቶ ነበረ። ጲላጦስ ይስአሎ ጲላጦስ እንደ ወንጀለኛ አቆሞ ይጠይቀዋል። ወገብር ይዘብጦ የሊቀ ካህናቱ አገልጋይ በጥፊ ይመታዋል። ወፍጡራን ይርዕዱ በቅድሜሁ በዚህ ጊዜ ደግሞ ፍጡራን በፊቱ ይደነግጡለት ነበር። ተመልከቱ፣ ክርስትና ማለት እንደዚህ ነው። በምልአተ ባሕርይው እንዳለ በውሱን መገለጥ፣ በርቀት ባሕርይው እንዳለ በግዘፍ መገለጥ፣ በብሩህ ባሕርይው እያለ በጨለማው ዓለም መገለጥ፣ በባለጸግነት ሳለ በድሃ ባሕርይ በድሃ ሥጋ መገለጥ። ይህን ማድረጉ ምንድነው? ክርስትናው ክርስቶስን እንድንመስል ይህንን የክርስቶስን መልክ ማየት በቂ ነው። እርሱ ግን እንዲህ ሳለ በባሕርይው ጸንቶ ነበር፣ ግን አላዩትም። ሕዝቡ ግን በምን ነበሩ? በሐይቅ ነበሩ። ሞገዱ አያሳያቸውም ነበር። ሞገዱ ምንድነው? ሆድ። ሞገዱ ምንድነው? ፖለቲካ።
ሮማውያን የነበረባቸው ቅኝ ግዛት በሮም ቅኝ ግዛት ስር መኖራቸው እስራኤል የክርስቶስን ክብር እንዳይመለከቱ አደረጋቸው። ሆድ አላሳያቸው አለ። ሙሴ መና በላን አንተ ምን ታረግላን አሉት። ክብር ሞገር ነበረ። ግማሾቹ ፍልስፍና ይዛቸው ነበረ፣ ግማሾቹ ሹመት ይዟቸው ነበረ። በዚህ ውስጥ ነበሩ። ለነሱ ይብላኝ እንጂ እርሱ ግን በሃይማኖት ታምኖ እየተመሰገነ ነበረ። እነሱ እየካዱት ሳለም ክርስቶስ ግን በሃይማኖት ነበር ይላል። ሰው ማመን የሚገባው ይሄንን ነው። በድንግል ማርያም ማህፀን ሲወሰን በመልአቱ እንዳለ፣ ሲሰደድ የስደተኞች ተስፋ እንደሆነ፣ ሲጠመቅ ባህርን በፍኙ የሚሰፍር እንደሆነ፣ ሲጾም ቁንጫጭትን እንኳን ሳይዘነጋ የሚመግብ እንደሆነ፣ ሲሰቀል ቁስለኞችን የሚፈውስ እንደሆነ፣ ሲቀበር መንሥኤ ሙታን እንደሆነ፣ እነዚህን ያወቀ ሰው ክርስቶስን ማየት የቻለ ሰው ይባላል። ቤተ ክርስቲያንን በዚህ አይን ካየናት ሳንሸበር እየሰራን መኖር እንችላለን። የክርስቶስን ምልአቱንና ውስንነቱን አንድ ላይ ማየት ያልቻሉ ሰዎች በቤተ ክርስቲያን መከራ ውስጥ አብረው መኖር አይችሉም። ክርስቶስን የሚያዩ ሰዎች ግን ከቤተ ክርስቲያን ጋር መኖር ይችላሉ። እርሱ በመርከብ ውስጥ ነበር የሚለው እሱ ነው። ከቃሉ ጋር ናችሁ አይደል? እግዚአብሔር ከሁላችን ጋር ይሁን። ሁለተኛው መርከብ የተባለው መርከብ የተባለችው እናቱ ቅድስት ድንግል ማርያም ናት። እንደምናውቀው እመቤታችን ቅድስት ድንግል ማርያም እሷ እግዚአብሔርን የያዘችልን መርከብ ናት። በኖህ መርከብ ተመስሎ ብዙ ጊዜ እንደተማርነው ከሞገዱ በላይ እንደሆነች ከሞገዱ በላይ ከፍ ብላ ትታይ እንደነበረ፣ ያቺ ሞገዱ ሳያሰጥማት ከሞገዱ ከፍ እያለች ትሄድ እንደነበር ከምልአተ ኃጢአት፣ ከበደል፣ ከመርገም፣ ከርሳት ሁሉ ከውስጥና ከአፋ ነውር ንጽሕት የነበረች መርከብ ነበረች። እርሱ በእናቱ ነበረ። ፍጡራን ግን ከእናቱ ተለይተው ከእሱም እየተለዩ አሉ ነው። እናቱን ሲነቅፉ እሱን ይነቅፋሉ። ከእናቱ የወጡ ከመከራ ባሕር እንደሰጠሙ ይኖራሉ። በቤተ ክርስቲያኑ ስንኖር ይህን ክፉ ዘመን የምናሳልፈው ከድንግል ማርያም መርከብነት የተጠጋን እንደሆነ ነው። የመጀመሪያው በክርስቶስ የሃይማኖት መርከብነት ስንጠጋ እሱ ሐመርነ ዘኢይቀርቦ ሞገድ መዝገብነ ዘኢይረክቦ ሰራቂ፣ ማይበል የማያሰጥመው መርከብ ነው፣ ሌባ የማይሰርቀው መዝገብ ነው። በክርስቶስ ሃይማኖት የታመኑ ሰዎች ሞት አያሸንፋቸውም፣ መከራ ፈርተው አይክዱም። ቅዱስ ዮሐንስ አፈወርቅ እንዲህ ይላል ድርሳኑ ላይ፣ ዕብራውያንን በተረጎመበት ድርሳኑ ላይ ክርስቶስን እያየ ሞትን የሚፈራ ማን ነው ይላል። ክርስቶስን የምናይበት አይን ስናጣ፣ መድኃኒታችን የምናይበትን ስናጣ ሰማዕትነትን እንሸሸዋለን፣ ክርስትናውን እናፈገፍገዋለን። ክርስትናን የሚያጠነክረው በአንድ አይናችን ይህን ዓለም ሲመለከት በቀኝ አይናችን መከራ ክርስቶስን ስናይ ነው። ይህንን ስናይ እንገላችኋለን ስንባል አምላኬ ሙቶ አልቀረም ተነስቷል፣ እኔም ሙቼ አልቀርም ማለት እንችላለን። እንታሰራለን እናስራችኋለን ወይ ካዱ ስንባል ጌታዬም ታስሮ አልቀረም፣ እንኳንስ ታስሮ ሊቀር ሲታሰር እስረኞችን ፈቷል። ወድ መሬት ላይ ጥለን እንጠቀጥቃችኋለን ከተባል አምላኬም ተረግጦ አልቀረም ተነስቷል እንላለን። እና ቆስላችኋለን ከተባልን ደግሞ አምላካችን ቆስሎ አልቀረም፣ በቁስሉ ቁስለኞችን ፈውሷል እንጂ። እናስጠማችኋለን ከተባል ጌታዬም ተጠምቶ አልቀረም፣ ጥሙም አልጎዳውም፣ እንኳንስ ሊጎዳው እርሱ ደሙን ለዓለም አጠጥቶ አርክቷል። መራራ እንግታችኋለን ከተባል ጌታዬም መራራ መጋትን ቀምሶታል፣ ምንም አላደረገውም። በክርስቶስ ማመኔ መራራው ምንም አያደርገኝም። ቅዱስ ቂርቆስ በሁለት የአፍንጫው ቀዳዳ ሁለት የጋመ ብረት፣ በሁለት የአይኖቹ ቀዳዳዎች አይኖቹ ሁለት የጋሙ ብረቶች፣ በሁለቱ ጆሮዎቹ ሁለት የጋሙ ብረቶች፣ በአፉ አንድ ሰባት ብረቶች ተጨምረውበት፣ በዚያ ላይ ደግሞ መራራ ቅጠል በጥብጠው ሲግቱት ቃልህ ለጉሮሮ የጣፋጭ ነው እያለ ይዘምር ነበረ። ክርስቶስን ያየ ሰው እንዲህ መጠንከር ይችላል። ሐዋርያት መከራውን ዓለም የገፉት መከራን በመሸሽ ሳይሆን መከራን በመውደድ ነው። መከራ የሚቀለው ሲወዱት ነው። መከራ ሲሸሹት ይከተላል፣ ሲቀርቡት ይቀላል። እንደዚያ ነው። ጌታ መከራን ገብቶበት ነው ያሸነፈው። ታውቁታላችሁ አይደለም? ጌታ የሚያስይዘኝ መጥቷልና ተነሱ እንሂድ ነው፣ የሚያስይዘኝ መጥቷልና እንሸሸግ ነው ያለው። መልስ እንጂ
የሚያስይዘኝ መጥቷልና ተነሱን ይሄድ ነው ያለው። እንሽሽ ነው ያለው እ እንሂድ ነው አይደል? ወደ ማን? ወደሚያስይዘኝ ነው እንሂድ። ተመልከቱ፣ ወደሚያስይዘኝ እንሂድ፣ ወደ ይሁዳ እንቅረብ ነው እንጂ ያለ ይሁዳን ትቼ ልጥፋ፣ ልሸሸግ፣ ልሰወር አላለም። መከራ ሲቀርቡት ይጠፋል። ሞትን ክርስቶስ ቀርቦ አሸነፈው እንጂ ሸሽቶ አላሸነፈውም። ዲያብሎስን ቀርቦ ነው ያሸነፈው፣ ስጋ ለብሶ ነው ያሸነፈው። ሞት ሲቀርበው ተመልከቱ፣ ያን ጊዜ መቆርጠም አልተቻለውም። ኮከብ ሃይማኖት ስለሆነ ላይ በመለኮቱ ነደ እሳቱ አቃጠለው። የመለኮቱ አለትነት ጥርሱን አነካከተው፣ አወለቀው፣ ኃይሉን አደከመው። መርዙን እንደተፋ እባብ ጥርሱን እንደወለቀ አንበሳ አደረገው። ክርስቲያኖች በክርስቶስ አለትነት ሲጠነክሩ የማይቆረጠሙ ሞትና አጋንንት የማይቆረጥሟቸው የሞትንና የአጋንንትን ጥርስ የሚሰብሩ የጠነከሩ አለቶች መሆን ይጀምራሉ። ያ የሚሆነው ክርስቶስ ሲያድርባቸውና በአምላካችን በኢየሱስ ክርስቶስ ሃይማኖት ስንጸና ነው ማለት ነው። ሃይማኖት ሁሉን ያስችላል። ምድርና ሰማይን ያጸናው ሃይማኖት ነው። ባህር የከፈለ ሃይማኖት ነው። ኖህን ከጥፋቱ ያዳነው ሃይማኖት ነው። ለአብርሃም ልጁን ከመታረድ ያዳነው ሃይማኖት ነው። እግዚአብሔርን ሰው ያደረገው ሃይማኖት ነው። ሞትን ድል የነሳው ሃይማኖት ነው። መላእክትን ከሰው ጋር ያዛመዳቸው ሃይማኖት ነው። ሰውን በጽርሐ አርያም እንዲያርግ እግዚአብሔርን በምድር እንዲመላለስ ያደረገው ሃይማኖት ነው። ሃይማኖት እንኳን መከራ ለመሸከም እግዚአብሔርን ለመሸከም ያበቃል። እመቤታችን ቅድስት ድንግል ማርያም ክርስቶስን የወሰነችው በምኗ ነው? በሃይማኖቷ ነው። ይኩነኒ በከመ ትቤለኒ፣ በዚች ቃል እግዚአብሔርን የምትሸከምበት ጉልበት አገኘች። ምድርና ሰማያት የማይወስኑትን በሃይማኖት ግን የአስራ አምስት ዓመት ብላቴና ቻለችው። መከራ የሚቀለው በኃይለ ክርስቶስ ነው። ኃይልን በሚሰጠኝ በክርስቶስ ሩቡን እችላለሁ ነው ያለ። ስንቱን ነው ያለው? ግማሹን ነው ያለ። ስንቱን እችላለሁ ነው ያለ? ሁሉን እችላለሁ። ሁሉን ቻይ አምላክ ያለው ሰው ሁሉን ይችላል። ሁሉን ቻይ አባት ያለው ሰው ሁሉን ይችላል። የህይወት ልጅ ህይወት ነው። የአይጥ ልጅ አይጥ ነው። የድመት ልጅ ድመት ነው። የአሳማ ልጅ አሳማ ነው። የብርሃን ልጅ ብርሃን ነው። የህይወት ልጅ ህይወት ነው። የኃይል ልጅ ኃይል ነው። የብርቱ ልጅ ብርቱ ነው። የዘላለማዊ ልጅ ዘላለማዊ ነው። አምላካችን ሕያው ነው። እኛም ሕያዋን ነን። ሞት ማለት ሙተን ለህይወት የምንሄድበት መንገድ ነው። ሞት ማለት ወደ ክርስቶስ የምንሻገርበት ድልድይ ነው። አሁን ሰው ወደ ንጉሥ ሲሄድ እያለቀሰ ነው የሚሄደው? ደስ እያለው ነው? ንጉሥ ምሳ ቢጠራው ደስ እያለው ነው? እያለቀሰ ሄደን ደስ እያለው? ወደ ክርስቶስ ሲከድ ለምን ይታዘናል? ወደ ክርስቶስ ሲከድ እኮ ደስ ነው የሚለው። ወፍናው ይሁን ለሞት እግዚአብሔር ውእቱ አለ ቅዱስ ዳዊት። ሞት ወደ እግዚአብሔር የምንሄድበት መንገድ ነው ብሏል። ሞት ማለት ወደ እግዚአብሔር የምንሄድበት መንገድ፣ እንደገና የምንወለድበት ማህፀን ማለት ነው። ስለዚህ ሃይማኖታችን ሁሉን ያስችላል። ሃይማኖት ሲሸረሸር ሁሉ ነገር ይበላሻል። አሁን ግን ሃይማኖት አላችሁ የላችሁም? አላችሁ አለን። ሃይማኖት አባ ጊዮርጊስ ዘጋስጫ እንዲህ አለ፣ ድንግል ማርያም ክርስቲያን ለመሆን አብቂኝ አለ። አባ ጊዮርጊስ ክርስቲያን አርጊኝ ካለ እኛ ምን አርጊ ይልን ነው? እንግዲህ ተመልከቱ፣ ሃይማኖት ማለት ዘያንቀለቅል የሆነ ነው። በዚህ መርከብነት እንድናለን። ቅዱስ ዮሐንስ አፈወርቅ ምን አለ? እስመ መጠነዝ አቅመ ሰናይ ታለ ሃይማኖት። እንዲሁ ሃይማኖት ደግነቷ ምን ያህል ነው ብለህ ተጠይቀኝ እንደሆነ ሃይማኖት የክብሯ መጠን ይህን ያህል ነው አለ። ስንት? ይህን ያህል ነው ማለት ባህር የመክፈሏን ያህል፣ በባህር ከመስጠም የማዳኗን ያህል፣ በግ ከደመና የማውረዷን ያህል፣ መና ከደመና የማውረዷን ያህል፣ እጅ ዘርግተው ሲቆሙ ጠላት የማሸነፍን ያህል፣ ተሰዶ አጋንንትን የማሰደድን ያህል፣ ተሰቅሎ ሞትን የመርታትን ያህል፣ እየሞቱ የማሸነፍን ያህል፣ እየሞቱ የመኖርን ያህል ናት። የሃይማኖት መጠኗ ክርስቶስን የማስመሰል ያህል ናት ነው። ክርስቶስን እስከ ማስመሰል ታደርሳለች። ሃይማኖት ያለው ሰው ሁሉን ያሸንፋል። እንዲህ አለ፣ ወበይንተዝ ኢንፈርህ ለማ አድለቅለቀት ምድር ወእመኒ ፈለሱ አድባር ውስተ ልበ ባሕር ይላል ቅዱስ ዳዊት መዝሙር 45 ላይ። ምድር ብትነዋወጥ ተራሮች ሁሉ ተነቅለው
ወደ ገደል ቢወረወሩ ምን ፈራው ነገር የለንም። ለምን? አምላካችን ሞት አልጎዳውም፣ ህይወት ነውና። እኛም ህይወት ክርስቶስ በእኛ አድሯልና ሞት በእኛ ላይ የሚያመጣው ነገር የለውም። በክርስቶስ መርከብነት የተጠለሉ ከዚህ ማይበል መሻገር ይችላሉ ማለት ነው። የቅዱስ ጊዮርጊስን ገድል የደረሰው እንዲህ አለ፣ መኑ ይከላን ዜና ገር ልከነጅረ ይህን ተመልከቱ። ነገረ ፊደላት ሳምን ከመዳንኤል ፈከረ፣ ለማ አንቀልቀሉ ነፋሳት ኢልማድ አድባረ። ቅዱስ ጊዮርጊስ አንተ ይላል፣ አንተ ዳንኤል፣ ነቢዩ ዳንኤል ስምንቱን ፊደላት በንጉሥ ፊት ሳይፈራ እንደመሰከረ እንደተረጎመ፣ ማኔ ቴቄል ፋሬስ ስምንቱ ፊደላት ያል ነገረ ፊደላት ሳምን ያላቸው እነዚህ ናቸው። እነዚህን በንጉሥ ፊት ሳይፈራ እንደተረጎመ እኔም ያንተን ገድል ሳልፈራ እናገራለሁ። ለማ አንቀልቀሉ ነፋሳት ድልቅልቃቸው ቢወጣ፣ ነፋስስ መሮጥ ልማዱ ነው። ተነስተው የማያውቁ ተራሮች እንኳን እየሮጡ ሊጫኑ ቢመጡ ገድልህን ከመናገር አልወዝንም። አንተን መንኮራኩሩ ካላጠፋ፣ እሳቱ ካላጠፋ፣ ውሃው ካላጠፋ፣ ሰይፉ ካላጠፋ፣ ምሳሩ ካላጠፋ፣ መቸንከሩ ካላጠፋ፣ ያንተ ሃይማኖት እስካለኝ ድረስ እኔም በአንተ አማላጅነት በአምላክህ ሃይማኖት መጽናቴ ምን እሆናለሁ ብሎ ይነገራል። በክርስቶስ ያመነ ሰው ሁሉን ይችላል። ስንቱን ይችላል? የሚሳናችሁ ምንም የለም። ማታውራ መሆን የለብን። ማታውራ አለቅነ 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 የሚል ሰው ሃይማኖት የሌለው ሰው ነው። ሃይማኖት የሌለው ሰው ነው። እግዚአብሔር በጥቂት የሚሰራ ብቻ ሳይሆን የሌለን አምጥቶ የሰራ ነው። ሰው ይህን ማመን አለበት። ትውክልት የሚባል ነገር ሊኖር ይገባል። በጥቂት ይሰራል። ኃይል በድካም ይገለጣል። በደካማ እንጨት ባህር ከፍሎ አሻግሯል። በዚህ አይደለም የምንደነቀው፣ በጥቂት መስራቱ አይደለም። እግዚአብሔር ግን የሌለነውን አምጥቷል ነው። የሌለነውን ካመጣ ያለነውን መጠበቅ ይሳነዋል። ግሩም እኮ ነው። የሚገርም እኮ ነው። ፍጠረን ሳንለው ከፈጠረን ጠብቀን ሳንለው አይጠብቅም? ይጠብቃል። ደግሞስ እናት ለልጇ ለቁመቱ የማይመጥነውን ለእድሜ የማይመጥነውን ሸክም የማታሸክም ከሆነ እግዚአብሔር ለልጆቹ የማንችለውን መከራ ያሸክማል? አያሸክምም። ሁሉም በልካችን ነው የሚመጣ። አባቶቻችን በከመ ምሕረትከ አምላክነ ወአኮ በከመ አበሳነ የሚለውን ሲተረጉሙ እንደ ቸርነት እንጂ እንደ በደላችን አይሁን የሚለውን ሲተረጉሙ መከራውን የምታመጣብን የቸርነትህን ያህል እንጂ የበደላችን ያህል አይደለም ብሎ ይተረጉማሉ። የበደላችን ያህል ቢሆን ዱቄት ድቅቅ ብለን ብንዘራም ዋጋችን አይሆንም፣ አይበቃንም። ግን መከራም ስታመጣ እንደ ቸርነትህ፣ ጸጋም ስትሰጥ እንደ ቸርነትህ ነው። መከራም እንኳን ሲያመጣ የአቅማችን ያህል የቸርነታችን ያህል። አትክልት ዝናብ ብቻ እያገኘ ቁጭ ካለ ሽባ ይሆናል። ፀሐይ ብቻ እየመታው ከቀጠለ ይደርቃል። ስለዚህ ሁለቱ ያስፈልጉታል። በዝናቡ ይለመልማል፣ በፀሐዩ ይበስላል። ክርስቲያን እንደዚያ ነው። መከራ ብቻ ከቀጠለበት ተስፋ ይቆርጣል። ስለዚህ እንዳንጠግብ ከመከራው መሳተፍ፣ ተስፋ እንዳንቆርጥ ረድኤቱን አያርቅብንም። ሁለቱን አስተባብሮ ክርስቶስ ጠብቆን ይኖራል። ስለዚህ ምን አለ ርቱዐ ሃይማኖት ዘሐመ ምስለ ክርስቶስ ይነግስ ምስለ ክርስቶስ፣ ከክርስቶስ ጋር የታመመ ከክርስቶስ ጋር ነግሶ ይኖራል ይላል። በዚህ መርከብነት ጸንተን እኖራለን። የጌታችን የመድኃኒታችን ኢየሱስ ክርስቶስ መከራ ራሱ መርከቡ ነው፣ ያሻግራል ያሻግራል። ጌታ ያላችሁ ያለው ትዝ ይላችኋል አይደለም? የጸሎተ ሐሙስ ዕለት ካስተማራቸው ትምህርቶች አንዱ እጹብ ድንቅ የሚያሰኘው ምኑ ነው? አይዟችሁ ደስታችሁን የሚወስድባችሁ የለም ይላል ብሏቸዋል። ይህ እኮ ይገርማል እኮ መላልሶ ሲያስቡት፣ ደስታችሁን ይወስድባችሁ የለም ይላል። ሊገፈፉ እያሉ ደስታችሁን ይወስድባችሁ የለም፣ ጨርቃቸውን ሊገፈፉ እያሉ፣ ተዘቅዝቀው ሊሰቀሉ እያሉ፣ አንገታቸው ሊቆረጥ እያሉ፣ ቆዳቸው ሊገፈፍ እያሉ፣ እነ ቅዱስ ማርቆስ ደግሞ ከበሬ ጅራት ታስረው ሊጎተቱ ድንጋይ ለድንጋይ እያሉ፣ እነ ማትያስ እነ ሌሎቹም እነ እንድርያስ እነዚህ ሁሉ ደግሞ አካላቸው እየተቆረጠ በድንጋይ እስከሚወድቅ ድረስ እንዲጎተቱ እያወቀ ቅዱስ ጳውሎስ አንዱ ሲመታን አለ እንደ ግና ጨዋታ ሌላው ሌላ ብትር ይዞ ይጠብቀናል። እንደዚህ ሁሉ ሊቆጠሩ እያሉ ምን ብሏቸዋል? ደስታችሁን የሚወስድባችሁ የለም። አይቃረንም? ይቃረናል። አዎ። ምን ማለቱ ነው?
በልብስ ደስ ይበለኝ ካልክ ልብስ ፈላጊ ብዙ ነውና ይገፋሃል። በሹመት ደስ ይበለኝ ካልክ ሹመት ፈላጊ ብዙ ነውና ይሽርሃል። በጤና ደስ ይበለኝ ካልክ መታመም አይቀርም። በመብል ደስ ይበለኝ ካልክ መራብህ አይቀርም። በውበት ደስ ይበለኝ ካልክ መጎስቆልህ አይቀርም። በሀብት ደስ ይበለኝ ካልክ መዘረፍህ አይቀርም። በክርስቶስ ደስ ይበለኝ ካልክ ግን የሚወስድብህ የለም። ስለዚህ ምን አለ? ደስታችሁን የሚወስድባችሁ የለም ማለት እኔን የሚቀማችሁ የለም ማለቱ ነው። መሬት ትቀማላችሁ፣ አፈር ትቀማላችሁ፣ ልብስ ትቀማላችሁ፣ ሹመት ትቀማላችሁ፣ ወንበር ትቀማላችሁ፣ እኔን የሚቀማችሁ ግን የለም ነው። እኔ ካለዋችሁ ምን ጨነቃችሁ? እግራችሁን ቢቆርጡት መልሼ ብርሃን አልብሼ አነሳዋለሁ። አይናችሁን ቢያወጡት ነጻሪ አድርጌ አስነሳዋለሁ። እጃችሁ ቢቆረጥ ብርሃን አልብሼ አስነሳዋለሁ። ምን ይጨንቃችኋል ማለቱ ነው። ደስታችሁን የሚወስድባችሁ የለም። ደግሞም አለ ደስታችሁ እኮ እንደምጥ ነው አለ። እንደምጥ ነው። አምጣ የምትቀር እናት የለችም። ስታምጥ ይጨንቃታል። ልጅ ስትወልድ ትረሳዋለች። ምጥ ማለፉ አይቀርም፣ መከራም ማለፉ አይቀርም። እኔ ስመጣ ደስ ይላችኋል ስላላቸው በዚህ ጉልበት ጸንተው ኖሩ። ስለዚህ የጌታችን የመድኃኒታችን ኢየሱስ ክርስቶስ የመከራው ደስታ ራሱ መርከቡ ነው፣ ይሄን ዓለም ያሻግራል። ክርስቶስ በዚህ ውስጥ ነው ያለው። ወደ እሱ መግባት የሚፈልጉ ሁሉ በዚህ ውስጥ ማለፋቸው አይቀርም ማለት ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ መከራ ለመሳተፍ ያብቃን። ስለዚህ ምን ይላሉ አባቶቻችን? ዓለምን ያሻገረበት መስቀል መርከብ መስቀሉ ነው ብለው ይናገራሉ ማለት ነው። ሁለተኛ መርከብ የተባለች ማናት? እናታችን ቅድስት ድንግል ማርያም ናት። የቅድሙን ሃይማኖት ብለናል። እናታችን ቅድስት ድንግል ማርያም ተመልከቱ፣ እንዲህ ይላል አባ ጊዮርጊስ ዘጋስጫ ነው። ኦ ድንግል ለመ ኮነ ሰማይ መድሄ ወምድርኒ ማህረፀ እመኒ ተጣበቁ ለሐሪ ጾቴ። ሰማይ መጅ ቢሆን ምድር ወፍጮ ብትሆን አጣብቀው መካከል ላይ ቢፈጩ ቢያደቁኝ አንቺ ከኔ ጋር ከሆንሽ ምንም አልሆንም ይላል። እሷ መርከብ ናት። እንዴት? ሊቀ ሐመሯ ማን ነው? ክርስቶስ ነው። ቀዛፊው ኢየሱስ ክርስቶስ ነው። ከእሷ አይለይም። እሷን ወላዲት አምላክ ባናት ጊዜ ልጇን አምላክ እንላለን። እሷን መሶብ ስንላት እሱን እንጀራ እንላለን። እሷን ምስራቅ ስንላት ልጇን ፀሐይ እንላለን። እሷን የሃይማኖት በትር ስንል እሱን የህይወት ፍሬ እንላለን። እሷን ከያዝን ክርስቶስ በዚህ አለ። ክርስቶስ ባለበት ሰላም አለ፣ ኃይል አለ፣ ማሸነፍ አለ፣ መዌ አለ፣ ጉልበት አለ፣ ጥበብ አለ፣ ብርሃን አለ፣ ብዕል አለ፣ ሀብት አለ። የእሱ መኖሪያው ግን ከማን ነው? ከእናቱ ጋር ነው። እንዲሁም የሚገርመው እኮ እኔ ከእናንተ ጋር ዓለም እስከሚጠፋ ድረስ እኔ ከእናንተ ጋር ነኝ ብሎ እናቱን ጥሎ የሚሄድ እንዴት ያለ ነው? ሰው ማመን የሚገባው እሱ ነው። ከእመቤታችን ጥላ የተጠጉ ሰዎች ምንጊዜም ይሄን ዓለም ማሸነፍ ይቻላቸዋል። እንዲህ መኃልየ መኃልይ ዘሰሎሞን ላይ እንዲህ የሚል ቃል አለ። ከመ ኮሉ ውስተ ጸወ ገዳም ከማሁ ወልድ እሁየ በማእከለ አኀው ወፍሬሆኒ ጥዑም ለጉሬ ታይተስ ጽላሎቱ ፈተውኩ ወነበርኩ ይላል። በጫካ ውስጥ እንደሚገኝ እንኮይ፣ በጫካ ውስጥ እንደሚያፈራ እንኮይ፣ ልጅ ወንድሜ ልክ እንደዚያ ነው። በጫካ ውስጥ እንደሚገኝ እንኮይ ከጥላው እየሳሳው ተጠጋሁ ፍሬውም ለጉሮሮዬ ጣፈጠኝ ይላል። በጫካ ውስጥ ያፈራች እንኮይ የተባለች እመቤታችንና መስቀል ናቸው። በጫካ ውስጥ ማፍራታቸው ድንቁርና በበዛበት ዓለም ጥበብ ክርስቶስን ይዛ የተገኘች፣ ኃጢአት በበዛበት ዓለም ሰራያ ኃጢአት ደምሳሴ አበሳ ክርስቶስን የወለደች፣ ሞት በነገሰበት ዓለም ሕይወትን አፍርታ የተገኘች፣ ሞት በደበዛበት ዓለም ትንሣኤን ያፈራች እርሷ በጫካ ውስጥ ያለች እንኮይ ናት። ከዚያ ምን አለመሰላችሁ? ታይተ ጽላሎቱ ፈተውኩ ወነበርኩ ከጥላው እየሳሳው ተጠጋሁ አለ። እየጎመጀው ደስ እያለኝ እየናፈቀኝ ከጥላው ተጠጋሁበት ይላል። ጥላው የተባለ አባ ጊዮርጊስ አምጥቶ እንደተረጎመው ጥላው የተባለ የእመቤታችን ክንፈ ረድኤቷ አማላጅነቷ ነው። የኖ መርከብ ባህርን ካሻገረች ድንግል ማርያምማ ኃጢአትን እንዴት አታሻግረን? ከእንጨት የተሰራችው መርከብ የጥፋት ውሃን ካሻገረች በአርአያ ሥላሴ የተፈጠረች ግርምት ድንግልማ እንዴት አታሻግረን? እንጨት ከእንጨት የተሰራችውን መርከብ ውሃ ሸርሽሯት ካልገባ እግዚአብሔርን የተሸከመች እግዚአብሔር ያጸናት መርከብ መከራን እንዴት አታሻግረን? ታሻግረናለች። እውነትም ከእሷ የተጠጋ ዓለምን መሻገር ይቻለዋል። ነገር ግን በተቃራኒ ሆነ። ጌታ በመርከብ ውስጥ እዙ ቤት ውስጥ
አይደል? ከመርከብ ውጪ ከሐይቅ ውስጥ። ይሄ ማለት ክርስቶስ ያለ ከእናቱ ጋር ሰው የሚሯሯጥ በዚያ ማዶ ማለት ነው። ፍየል ወዲያ ቅዝምዝም ወዲህ የሚባለው እሱ ነው። ወይኑን የለወጠችው እሷ፣ ውሃ ዞ የሚሮጠው ሰው በዚያ ማዶ ያለ። እንዲያ መሆን አይደለም የሚጠበቀው። ከእሷ ካልወጣን እውነትም ይህን ዓለም እናሸንፈዋለን። እሷን እንዲሁ ተመልከቱ። ሰው ሲጓዝ በሕይወት ዘመኑ ሶስቱን ይዞ ነው የሚጓዝ ያለበት። ወደ ቤተክርስቲያን ትምህርቱን እንመጣለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጓዝ የዮሐንስ ወንጌል ምዕራፍ 2 ቁጥር 12 ላይ እንደምናነበው ወምድረዝ ወረዱ ቅፍርናሆም ውእቱ ወእሙ ወአሐውሁ ይላል። ከዚህ በኋላ እርሱ፣ እናቱ፣ ወንድሞቹ ወደ ቅፍርናሆም ወረዱ። እነዚህን ቃላት እስኪ በሉ። እርሱ በሉ፣ እናቱ እና ማን ወንድሞቹ። ቤተ ክርስቲያን የምትባለው እነዚህን ሶስቱን የያዘች ነው። እርሱ ክርስቶስን የባሕርይ አምላክ የምትል፣ እናቱ ድንግል ማርያምን ወላዲት አምላክ ብላ የምታምን፣ ወንድሞቹ በሐዋርያት ሃይማኖት፣ በሐዋርያት ክህነት፣ በሐዋርያት ስልጣን፣ በሐዋርያት ስርዓት፣ በሐዋርያት ህይወት የምትኖር እነዚህን የያዘች ቤተክርስቲያን ትባላለች። ስለዚህ እመቤታችን ባለችበት ጌታ ራሱ ሲንቀሳቀስ ወደ ቅፍርናሆም ሲሄድ ከእናቱ ጋር ሄደ ይላል። ክርስቶስ ከእናቱ ጋር መንገድ ከሄደ እኛ ዘመናችን ሁሉ ከማን ጋር ልንኖር ነው? ከእሷው ጋር ከሄድን ከእሷው ጋር እንዘልቃለን። እሷን ሞት አላሸንፋትም፣ ህይወትን ወልዳለችና። እኛንም ሞት አያሸንፋን፣ የእሷ ልጆች ነንና፣ የህይወት ልጆች ነንና ህይወትን እንበላለን፣ ህይወትን እንጠጣለን፣ ህይወትን እንለብሳለን። ጥይትም እንደሆነ ሰይፍም እንደሆነ ገጀራም እንደሆነ የሞት መሳሪያዎች ናቸው። የሞት መሳሪያ ህይወትን አይበሳውም። ህይወት ደግሞ ክርስቶስ ነው። አዲሱን ሰው ልበሱት ብሎ ቅዱስ ጳውሎስ ተናግሯል። ክርስቶስን ለለበሰ ክርስቶስ ህይወት ነው። ሞትና ህይወት ታግለው ሞት ሊያሸንፍ አይችልም። ህይወት እርሱ ነው። እርሱን የወለደችውን እመቤታችንን ተጠግቶ ከክንፈ ረድኤቷ ያለ ማንም ሊያሰጥሙ አይችልም። አንኳኩ ይከፈትላችኋል ብለሃል። የምናንኳኳው በር የትኛው ነው? እናትህ ናት እንጂ ይላል አባ ጊዮርጊስ። አይኗ አንቀጸ ጎደጉድ። የትኛውን በር ነው የማንኳኳው? የማንኳኳው በር እሷው ናት። እሷ የመስራቂቱ በር ናት። አንተ ደግሞ ፀሐይ ጽድቅ ነህ። ከእሷ ቅርቤ ሳንኳኳ ፀሐይ አንተ ተወጣና ታበራልኛለህ ብሎ ማመን ነው የሚጠበቀው። እንዲህ ያመነ ሰው ክርስቶስ ይወጣለታል። ወደ ምስራቅ ተመልከቱ ይላል ዲያቆን። ወደ ምስራቅ ተመልከቱ ሲል እናንተ ምንድን ነው የምታደርጉት? ወደ ምስራቅ ዘወር ነው እንዲህ የምታደርጉት? ወደ ምስራቅ ተመልከቱ ሲባል ምንድን ነው የምታደርጉት? ወደ ማርያም ተመልከቱ ማለት እኮ ነው። ወደ ድንግል ማርያም ተመልከቱ፣ ከዚያሳ ብርሃን ክርስቶስን ታዩታላችሁ ማለት እኮ ነው። ውድ ምክንያቱም ምስራቅ እሱ እኔ የዓለም ብርሃን ነኝ ብሏል። ብርሃን እሱ የወጣው ደግሞ ከእሷ ነው። እንዲህ አለ ርቱዐ ሃይማኖት፣ ፀሐየ ጽድቅ ሰረቀ እማንቀጸ ሕዝቅኤል አቢኦ ጸዳላቲሁ በደመና ቀሊል ከመይዊ ዓለም በላይሁ። እውነተኛው የጽድቅ ፀሐይ አለ በእሳትነቱ በፀሐይነቱ በነደ እሳቱ ባህሪ ቢገለጥ ፍጥረት ነዱ አመድ ይሆናል። ታዲያ ምን አደረገ አለ? ጸዳለ ብርሃኑን በምን ሰወረው አለ? በፈጣኒቱ ደመና ሰወረው አለ። ዓለም በነደ እሳቱ እንዳይቃጠል እውነተኛው ፀሐይ በፈጣኒቱ ደመና በድንግል ማርያም ብርሃነ ጸዳሉን ሰውሮ በመጠናችን ተገለጠ ይላል። እርሱ ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ላይ የክብሩ ጸዳል ነው፣ የአብ የክብሩ መንጸባረቅ ወይም ደግሞ በአማርኛው ቃል ሲነገር ነው መንጸባረቅ የሚለው እንጂ ጸዳለ ብርሃኑ ነው ደስ የሚለው በግዕዝ በእውነቱ ጸዳለ ብርሃኑ። እና አርዮስን ያነካከታቸው ቃል ይሄ ነው በእውነቱ ያነካከታቸው። በእንትን በተሳለ ድንጋይ መሀል ልቡን የተመታ ሰው ልንቀሳቀስ እንደማይችለው በጸዳለ ብርሃን የተመታው አርዮስ ወዲያና ወዲህ ማለት አልተቻለውም። ጸዳለ ብርሃን ክርስቶስ የአብ ጸዳል ነው፣ የአብ ጸዳል የአብ ብርሃን ነው። ዕብራውያን ምዕራፍ 1 ላይ እስከ ቁጥር 3 ባለው ነው የምናየው። የአብ ጸዳል ከሆነ አለ ወልድ ፍጡር ነው ካልክ አለ ወልድ ፍጡር ነው ካልክ ክርስቶስ የአብ ጸዳል ነው ብሏልና ጳውሎስ። ስለዚህ ወልድ እስከሚፈጠር ድረስ አብ ያለ ብርሃን ኖሯል ማለት ነው ብሎ ነበር የረታው። ስለዚህ በዚህ የተመታው አርዮስ መንቀሳቀስ አልተቻለውም። ይህ ጸዳል ዓለምን ያበራለታል፣ ዓለምን ይመራዋል፣ ዓለምን ይመግበዋል። ከዚህ ብርሃን ለመገናኘት ጨለማውን ለመግፈፍ ለማራቅ የብርሃን ልጆች ለመሆን ወደ እውነተኛይቱ ምስራቅ ወደ ድንግል ማርያም መሸሽ እርሷ ነው። በራበን ጊዜ መሶበ ወርቃችን፣ በደከመን ጊዜ በትረ ሃይማኖታችን፣ በተጨነቅን ጊዜ ርግብ እንተ ትሄው ጾም ለባሕታውያን፣ ብቸኞችን የምታጽናናቸው ርግብ እናታችን ድንግል ማርያም ናት። በሞት መንደር ቄጠማ ይዛ የተገኘችልን ሕይወትን የሕይወት ሰባኪያችን፣
በስራተ ህይወትን ይዛልን የምትመጣ እሷ ናት። ተዚላችኋል አይደለ? በኖህ ዘመን ሙሉ እኮ ሙቶ ሙቶ አስከሬን ተረብርቦ ተረብርቦ አንዲት ርግብ ብቻ ነበር ቅጠል ይዛ የምትረብ። በዚህ ሙት ዓለም ውስጥ ቅጠል ወይም ደግሞ የህይወት ዛፍ ክርስቶስን ይዛ የምትበር ርግብ አለችን። እሷ ከያዘችን መጉደልን እሷው ትነግረናለች፣ መጉደልን እሷው ታየዋለች። እኛ ከእሷው እንጠጋ፣ ርግቢቱን እንላካት። ማረፊያ እንዳጣታ ግን እንድንጠቀቅ። ማረፊያ አታ ተመለሰች ይላል ውሃ ሞልቶት። እኛ እመቤታችን አላሳርፋት ካልን ነው ችግሩ። ማይበል ሞልቶብን ከተቀመጥ፣ በሐይቅ ውስጥ ከተቀመጥ፣ መርከቢ ውስጥ ያለችውን ርግብ ማረፊያ ካላሳጣናት፣ አይናችን በዝሙት ተበላሽቶ፣ እጆቻችን በቅሚያና በደም ማፍሰስ ሰክረው፣ እግሮቻችን በዘፈን ሰክረው፣ ሆዳችን ባለመጠን አግበስብሶ፣ እመቤታችን ማረፊያ ካላሳጣናት በስተቀር እግዚአብሔር ምድርን በእመቤታችን ያሻግራታል። ችግሩ ግን ክርስቶስ በመርከብ ውስጥ፣ ህዝቡ በሐይቅ ውስጥ። ክርስቶስ ያለ ከእናቱ ጋር፣ ሰው ያለ በዚያ ማዶ መሆኑ ነው ማለት ነው። ከእመቤታችን ፍቅር እግዚአብሔር አይነጥለን። መርከብ ምንድን ነው የሚለውን እናያለን። ሶስተኛ መርከብ አይደለ ያለ የተነሳንበት ርዕስ ምንድን ነው? መርከብ ማለት ጌታ በመርከብ ውስጥ፣ ህዝቡ በሐይቅ ውስጥ። መርከብ የተባለ ንጽህና ነው። ንጽህና ንጽህና መርከብ ነው። መርከብ ሲሰበር ተሳፋሪ ሁሉ ይሰጥማል። አይሰጥም? ይሰጥማል። መርከብ ከተሰበረ ተሳፋሪ ያለቀለት ነው። ንጽህናውን የሰበረ ክርስቲያን እዚያ በኋላ ሃይማኖቱም ከሰረ፣ ጸሎቱም ከሰረ፣ ስግደቱም ከሰረ፣ ምጽዋቱም ከሰረ፣ ጾሙም ከሰረ፣ ትዳሩም ከሰረ፣ ነገሩ ሁሉ ከሰረ። እዚያ በኋላ ጸልይ ሲሉት እንዲሁኛ እንዲው ጠርቸው እግዚአብሔር ሊሰማኝ ቤተ ክርስቲያን ሂድ እንጂ ኧረ እኔ እንዲሁ እየረክሽ አልሄድም። ከንስሐ አባትህ ሂድ እንጂ ኧረ እንዲህ እንዲህ ብዬ አልሄድም። እንዲህ የሚል ክርስቲያን ዘመንን አይሻገርም። ወይ አለመውደቅ ነው፣ ከወደቁ ደግሞ ፈጥኖ መነሳት ነው። ሰይጣን ብልሃተኛ ነው በእውነቱ። ከብልሃቱ ሁለቱ ምንድን ናቸው? አንደኛ እግዚአብሔር መሐሪ ነው ብሎ መስበኩ ነው። ቆይ ሌላ እንዳይመስላችሁ እንዳትቆጡ። ሁለተኛ እግዚአብሔር ጨካኝ ነው ብሎ መስበኩ ነው። ሁለቱንም የሚሰብካቸው ማን ነው? ራሱ ነው። ሰው ኃጢአት እንዲሰራ እግዚአብሔር መሐሪ ነው ይለዋል። ቸር ነው። ማለዳ ሲበላ ቸር ነው ብላ ዝም ብለህ ይለዋል። ሲተኛ ቸር ነው ይምራል ይለዋል። ሲቀማም ቸር ነው ይለዋል። ሲዘሙትም ቸር ነው ይለዋል። እንዲገባ ነው። ሰርቶ ሲጨርስ ደግሞ ንስሐ ልግባ ሲለው አንተ እንዲሁነ እንዲሁ ስትሄድ አታፍር ይለዋል። ሁለቱን ማሰሪያዎች ነው ዓለምን አንቀጥቅጦ የሚገዛባቸው። ንጽህናው ሲጎድፍ ሰው ጸሎቱም ያስጠለዋል፣ ሁሉም ያስጠለዋል። በዚህ ምክንያት ንጽህናን መጠበቅ መርከብ ነው። ንጹህ ሰው ተጎድቶ አይተን አናውቅ። አይታችሁ ታውቃላችሁ? ንጹህ ሰው ተጎድቶ ያውቅ? የረከሰ ሰው ነው። ትቢያን የሚቃጠል ፍሬ ወደ እሳት ተደፍቶ ያውቅ? የሚበላው ትቢያ ነው፣ ገለባ ነው የሚቃጠል፣ ፍሬ አይቃጠልም። ንጽህና ካለን እናሸንፈዋለን። ራስን ማንጻት መቀደስ የክርስትና ኃይሉ ግርግርታ አይደለም፣ ድልቅ አይደለም፣ ሆሆት አይደለም። የክርስትና ኃይሉ ንጽህና ነው። አሁን እግዚአብሔርን ለመሸከም እመቤታችን በማህፀኗ ለመወሰን እንጨት አልቆረጠች፣ ብረት አላጋጠመች፣ አልጋ አልሰራች፣ ዙፋን አላጋጠመች፣ ሐሜለት አላነጠፈች፣ ግምጃ አላነጠፈች፣ የእንቁ ዙፋን አልሰራች፣ የብር አላደራችች፣ ሰራዊት አላቆመች። በንጽህናዋ ጉልበት እግዚአብሔርን ተሸከመችው። በንጽህና ጉልበት ማለት ነው። ንጽህና ከሰማይና ከምድር ይልቅ የሚሰፋውን እግዚአብሔር ለመወሰን ያበቃ ቅዱስ ሀብትና ኃይል ነው ንጽህና። በጣም ብዙ አባቶቻችን ያሸንፋቸው ምንድን ነው? ንጽህና ነው። ንጽህና ስለሌለን ነው እየጎደፍን ያለ ነው ማለት ነው። ስለዚህ አሁን ምን እናደርግ? ቤተ ክርስቲያንን ለመጠበቅ ምን እናድርግ ማለት እንንጻ ነው። እንንጻ፣ ራሳችን እናንጻ። ከነገ ማለዳ ጀምሮ እንናዘዝ። ስንነጻ እግዚአብሔር ከእኛ ጋር ይሆናል። ቃሌን የጠበቀ ቢኖር እኔም አባቴ መተን እናድርበታለን። የክርስቶስን ቤት የሚነካው ማን ነው? እዚያ በኋላ እኔም አባቴም እናድርበታለን። አንድ ሰው ራሱን ካነጻ ክርስቶስ አለ፣ አብሮት አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። እዚያ በኋላ ለውጊያ የሚመጣ ካለ አብ ወልድ መንፈስ ቅዱስን ይዋጋል። ጉልበቱ እዚያ ጋር ነው ማለት ነው። ጉልበት ራስን ማንጻት ነው። ስናነጻ እግዚአብሔር አለ። እናንተ ዝም ትላላችሁ፣ የሰማይ አምላክ ቅዱስ እግዚአብሔር ይዋጋል ብሎ ቅዱስ ሙሴ እንደተናገረ ማሸነፍ፣ እኛ ዝም ትላላችሁ ማለት ምን ማለት ነው? ተጎለቱ ማለት አይደለም አይደል?
ዝም ትላላችሁ ማለት ራሳችሁን ታነጻላችሁ፣ ኃጢአትን ትከለክሏታላችሁ። ለሰውነት ኃጢአትን ንፈጋት ነው። ስትነፍጋት ክርስቶስ ያድራ። ሲያድር ድርሻው እግዚአብሔር ነው። እየነጻን ከሞትን እዚያ በኋላ መስዋዕት መሆናችን ነው። ሌላ ችግር የለብን። እየነጻን ከሞትን ተኝቶ የሞተ ሰው ግን ይድናል አይመስላችሁ? አሁን አንድ ሰው ተኝቶ ክርስቲያን ሆኖ አንድ መቶ ሃይማኖት የሌለው ሰው ቢያርደው ጻድቅ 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 አይባልም። ጌታው ሲመጣ እየተጋ ያገኘው ሰው ንዑድ ክቡር ነው ያለ እንጂ ተኝቶ ያገኘው ሰው ንዑድ ክቡር ነው አላለም። የክርስቶስ መምጫው እኮ ሞት ነው። ስንሞት ተኝተን ብንሞት ከቤተ ክርስቲያን ውስጥ ተኝተን ብንታረድ ጥቅም የለውም። የሚጠቅመው ነጽቶ መሞት ነው። እዚያ በኋላ ግን ምን ትሬሴዮ እሳት ለወርቅ ዘይን በላይ ያጸርዮ። እሳት ወርቅን ያጠረዋል እንጂ ምን ያደርገዋል? እዚያ በኋላ ግን ምን እንሆናለን ማለት እንችላለን። ከአንበሳ ለመወርወራችን ዳንኤልን እያየን እንሮጣለን። ከእሳት ለመጣላችን ሰለስቱ ደቂቅን እንመለከታለን። በመጋዝ ለመሰንጠቃችን ኢሳያስን እናያለን። እንዲህ እያን እንሮጣለን ማለት ነው። ከዚህ በኋላ ተዘቅዝቀን ለመሰቀላችን ጴጥሮስን እናያለን፣ አባታችን ርዕሰ ሐዋርያትን። አንገታችን ለመቆረጡ ዮሐንስን፣ ቅዱስ ጳውሎስን እያየን እንቀጥላለን። እራቁታችን ለመገረፋችን አቡነ ፊልጶስ ኢትዮጵያዊ የአቡነ ተክለ ሃይማኖትን ደቀ መዝሙር እያየን እንከተላለን። በረሃ ውስጥ ለመታሰራችን አባ ጊዮርጊስን፣ አቡነ አሮንን፣ አቡነ በጸሎተ ሚካኤልን እያየን እንሮጣለን። በእነሱ የደረሰ ይደርስብናል። ቅዱስ ዲዮስቆሮስ ምንድን ያላት ብርክል ያል እናንተ ደረቅ መነኮሳት የሚያደርቃችሁ ግን ምንድን ነው? ያ ዮሐንስ አፈወርቅ የሚባል እንዲህ ብሎ ደርቆ ደርቆ እናት ያሰድደው ሞተ። አንተ ደግሞ እንዲህ ብታረግ ግን ምን ታገኝ ምን ትጠቀም መሰለ ስትለው ምንድን ያለ እኔም ዮሐንስ አፈወርቅ እንደተጎዳ ጎዳለሁ፣ አንቺም እናትሽ እንደተጠቀመች ትጠቀም ያለሽ እንዲ ያለ። ስለዚህ እኛ ይሄ ነው ማን እንደተጎዳ እንጎዳለን። አባቶቻችን ቢሞቱ ቀበሩ ከብረት ነፍሶሙ በውልስተ ዓለማት ክሌቲ ዘዝየ ወዘካ። ሲሞቱ ሲሻሩ ሲገረፉ ሲሰደዱ ሲታሰሩ አለ በሁለት ዓለም ነገሱ፣ መቅደመ ወንጌል። በዚያኛው ዓለም ከመላእክት ጋር በብርሃን ላይ ብርሃን፣ በጣይም ላይ ጣይ፣ በምስጋና ላይ ምስጋና፣ በብርሃን ላይ ብርሃን ተጨመረላቸው። በዚህኛው ዓለም መቃብራቸው አጋንንትን እያቃጠረ በአፈራቸው እየነገሱ በመጻሕፍታቸው እየገሰጹ ነግሰው ኖሩ ይላል። ክርስቲያን መሞቱ መንገሱ ነው ማለት ነው። ይህን የሚያደርገው ምንድን ነው? ንጽህና ነው፣ ንጽህና ነው። ስለዚህ ክርስቶስ ያለው በምን ውስጥ ነው? ተናገሩ እንጂ በንጽህና ውስጥ ነው። እንዲሁ እግዚአብሔር የጥሎን ነው እንዲህ ሁሉ መከራ ሲደርስብን እንዲሁ የጥሎን ነው ብንል ቅዱስ ዳዊት እንዲሁ ተሳለኒ ጊዜ ወበከመ በሳይልከ ወበከመ ብዛ ምሕረትከ ደምስሰ ኃጢአትየ አለው። እንዴ ቸርነት መጠን ማረኝ። አይ ዳዊት እንዲሁ ማረኝ ማረኝ የምትል እኮ የሁሉ ዳ የሚደርስብህ ኃጢአት እየሰራህ ነው አለው እግዚአብሔር። ሲለው ምንድን አለ ቅዱስ ዳዊት ደግሞ መልሶ ልከ ለባይቲ ተቃበስኩ ጊዜ እኔም እኮ የበደልኩት አንተን መሐሪውን ነው። ሌላን በድዬ በሆንማ ማሬ ብለው ምሽ አይለኝ። አንተን የበደልኩት አንተን ስለሆነ እምቢ አትለኝም ብዬ ነው አለ። በድለን ከሆነ ለከ ለባይቲ ትካበስኩ እግዚኦ አቤቱ አንተን ብቻ በደልኩ ብለን ብንቀር እግዚአብሔር በአስራ ሁለት የገሊላ ገበሬዎች ዓለምን አጣፍጦታል። እግዚአብሔር በባዶ ይሰራል። አስራ ሁለት ገበሬዎችን አስነስቶ ዓለምን በጨውነታቸው አጣፍጧል። እዚህ ውስጥ ባለው ሰው ብቻ ኢትዮጵያ ቀርቶ ዓለም ሰላም መሆን ትችላለች። በንጽህና መርከብ ውስጥ ካለን ማለት ነው። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል እንዳለ ቅዱስ ጳውሎስ። ከቃሉ ጋር ናቸው፣ ከቃሉ ጋር ናቸው። ሌላው መርከብ ምንድነው? ሆድ ነው። መርከብ ምንድነው አልኳችሁ? ሆድ በሉ እንጂ። ሆድ ምንድነው? መርከብ ነው። ሆድ መርከብ ነው። መርከብ ያለ አቅሟ ብትጫን ምን ትሆናለች? ተናገሩ እንጂ ትሰጥማለች አይደለም? ሆድ ያለ አቅሙ ቢጫንስ? እንሰጥማለን ማለት ነው። አሁን ስግብግብነታችን እንዳንነጻ አድርጎናል። ክርስቶስ ሰውነታችን መርከብ አድርጎ ይኖራል፣ ግን መንጻት አለበት። መቀነስ ሀብትን አጥፎ አይደለም፣ በሀብት ስራ ይሰራበት ነው። ፍላጎታችን ይቀነስ፣ በቃይ ማለት እንልመድ። መስራትን አንተውም፣ መስራትን አንተውም። የምንሰራው ስራ ግን ለክርስቶስ መዋል እንዳለበት እንወቅ። መጾምን፣ መከራ መልመድን፣ መራብን፣ መጠማትን መልመድ አለብን።
ይሄንን መልመድ ትልቅ ሀብት ነው። ወደ መጨረሻው እንምጣና ትምህርታችን እንድንጠቀልለው። የመጨረሻው መርከባችን ማናት? ቅድስት ቤተ ክርስቲያን። እሷ ላይ የተወሰነች ሀሳብ እናያለን። ቅድስት ቤተ ክርስቲያን ምንድናት? መርከብ። መርከብ በሉ እንጂ ምን አለን? መርከብ። ህዝቡ በየት ነበር? ተናገሩ እንጂ። በሐይቅ። ጌታ በየት አለ? በመርከብ ውስጥ አለ። ስለዚህ ተመልከቱ፣ ልጅ ችግሩ እዚህ ላይ ነው ማለት። ይሄ ከገባን ዘመኑን ዋጅተን መሻገር እንችላለን። ክርስቶስ ያለ በየት ነው? በቤተ ክርስቲያን። ሰው ያለ በየት ነው? በሐይቅ። እሱ ነው ችግሩ። ቤተ ክርስቲያን ምንድን ነው ነው? እንደ ይች ነው። አንድ ሁለት ሶስት ሀሳብ እስኪ እንተርጉም። ቤተ ክርስቲያን ማለት ምን ማለት ነው? የመጀመሪያው ክርስቲያን የሚለው እንተርጉም። ክርስቲያን ማለት ከክርስቶስ በክርስቶስ እንደ ክርስቶስ የክርስቶስ ለክርስቶስ ማለት ነው። እዛችሁታል ብዬ አስባለሁ። አይደለም ነፍሳችሁ ወይ ትዘዋል። ከክርስቶስ በመልስ እንጂ ከክርስቶስ በክርስቶስ ለክርስቶስ የክርስቶስ እንደ ክርስቶስ እንዲሁ። ይሄ ክርስቲያን ይባላል። ይሄን ነው ሰው መያዝ ያለበት ነው። ክርስቲያን ማለት ቤተ ክርስቲያን ስንል ክርስቲያን ሲገባል ቤተ ክርስቲያን ትገባናለች። ከክርስቶስ የመጀመሪያው ከክርስቶስ ከፈቃደ ክርስቶስ ከስምረተ ክርስቶስ ከኃይለ ክርስቶስ ከሃይማኖተ ክርስቶስ የተነሳች ማለት ከመስቀለ ክርስቶስ የተነሳች የተመሰረተች እንዲህ አለ። አነ ውእቱ ሐረገ ወይን ዘጽርቅ ወአቡየ ተካሊሁ ወአንትሙ አይጽጭሁ። እኔ የወይን ግንድ ነኝ፣ አባቴም ተካዩ ነው፣ እናንተም ቅርንጫፎች ናቸው አለ። ግንድ ነኝ ሲል አባቴ ስር ነው ማለት ነው። ከአብ ተወልጃለሁ ነው። ግንድ ከስር እንዲወጣ እሱም ከአባቴ ተወልጃለሁ ነው። ከእኔ ስጋዌ እናንተ ተገኝታችኋል ነው። ቤተ ክርስቲያን ማለት ከክርስቶስ ስጋዌ የበቀለች ማለት፣ ከክርስቶስ ሰው መሆን የበቀለች፣ ከመለኮት በስጋ መገለጥ ምን ያለች ናት? የበቀለች የተገኘች ናት። ስለዚህ ቤተ ክርስቲያን ክርስቶስ ስውር ክሱት ባህሪውን በግዙፍና በውሱን ስጋ እንደገለጠ ቤተ ክርስቲያን ምልአተ ባህሪዋን በአባቷ በእግዚአብሔር ያለውን ምልአቷን ርቀቷን ኃይሏን ፍጹምነቷን በሚታየው ሕንፃዋ በሚታየው አካሏ በሚታየው ጉባኤዋ ታሳያለች። ክርስቶስን ተመልከቱ። ሰዎች ስጋውን እያዩ መለኮቱ እንደማይታያቸው ሰዎች ሕንፃዋን እያዩ ቤተ ክርስቲያን ኃይሏን አያዩዋትም። ቤተ ክርስቲያን ምንላት? ክርስትና ስገባ ነው። ቅርንጫፍ ከግንድ ይበቅላል። ክርስቲያን ከክርስቶስ ተገኝቷል። ከክርስቶስ ተገኝቷል። ከክርስቶስ የተገኘ እሱ ምን አለ? ከታች ዝቅ ብሎ አኮ አንትሙ ዘሐረይክሙኒ አለ። አነ ሐረይኩክሙ ምንድን ነው የሚለው? ወእሬሰየክሙ ከመ ትሑሩ ወፍሬ ትፍረዩ ወፍሬክሙኒ ይነብር ለዓለም። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። መለኮታዊ ፈቃድ የመሰረታት የእግዚአብሔር አካል ማለት ነው። አዳም ከጎኑ ሔዋንን ሙሽራውን እንዳስገኘ ከክርስቶስ ከጎኑ የወጣች የክርስቶስ ሙሽራው ማለት ነው። የክርስቶስ ሙሽራው ራእየ ዮሐንስ ምዕራፍ 21 ላይ የተገለጠውን ቅዱስ ያሬድ ተርጉሞታል። ወሀገርኒ ቅድስት ኢየሩሳሌም ርክዋ አንዘ ተወርድም ሰማይ ከመምራት ዘስርጉት ለምታ ታላቂቱ ኢየሩሳሌም ከሰማይ ስትወርድ አየኋት። ለባሏን እንደተዘጋጀች ሙሽራ ጌጦችን ተሸልማም ነበር ይላል። ይቺ ሙሽራ ቤተ ክርስቲያን ናት። ከሰማይ ስትወርድ አየዋት ማለት ከእግዚአብሔር ፈቃድ ከልዑል እግዚአብሔር ፈቃድና ስምረት ከሱ በስጋ መገለጥ የተገኘች ስለሆነች ከሰማይ ስትወርድ አየኋት አለ። ይችን ቤተ ክርስቲያን ሰማያዊት ናት ሲል ነው። ያጌጠች ነበረች ይላል። ልብሷ ፀሐይ ክርስቶስ ነው። ጌጦቿ ከዋክብት ሰማይታት ናቸው። ወበከመ ያሰረግውዎ ከዋክብት ለሰማይ በብርሃኖሙ ከማሁ ያሰረግውዎ ሰማይት ለቤተ ክርስቲያን በገድሎሙ። ቅዱስ ያሬድ ከዋክብት ሰማይን በብርሃናቸው እንደሚያስጌጡት ሰማይታት በደማቸው ቤተ ክርስቲያንን ያስጌጣሉ ይላል። ልብሷ ክርስቶስ፣ መሰረቷ ክርስቶስ። መሰረቷ ክርስቶስ ነው፣ ልብሷ ክርስቶስ ነው፣ ጌጦቿ የሰማይታት ደም ነው፣ ብርሃኗ ኢየሱስ ክርስቶስ ነው፣ ስምረቷ ስምረተ መለኮት ነው። ከዚህ የተነሳ ከሱ የተመሰረተች ናት። ስለዚህ ነው ሰው ቤተ ክርስቲያን ባለ ጊዜ የክርስቶስ ደም ሕያው ነው። ቤተ ክርስቲያን ሕያዊት ናት። ቤተ ክርስቲያን ሙት አታውቅም፣
ቤተክርስቲያን ፈርሳ አታውቅም፣ ቤተክርስቲያን ተቃጥላም አታውቅም። ማመን ያለበት እሱ ነው። ህንፃው ይቃጠላል፣ ቤተክርስቲያን ግን ህያውቱና ትኖራለች ነው። ቤተክርስቲያን የምንለው የክርስቶስን ህያው ጉባኤ ስለሆነ ማለት ህያው ጉባኤውን ስለሆነ ይሄ ህንፃው ቢያልፍ እንኳን ጉባኤው ግን በደሙ ጸንቶ ለዘላለም ይኖራል። ይቺ ሙሽራ እንደውም ምን ይላል? ይገርማል። ይቺ ሙሽራ እንዴት ነው የተገኘችው ሲባል፣ እየሰማችሁ ነው? ሮቤል የያዕቆብ ልጅ ያለ ጊዜው የደረሰች እሸት ይዞ መጣ። እሸት ይዞ ሲመጣ ልያ ነፍሰ ጡር ነበረች። በኋላ ራሄል፣ እሱ የልያ ልጅ ነው፣ ልጅሽ አመጣውን እሸት ስጭኝ አለ ስትላት፣ አይ ባልሽ ከኔ ጋር እንዲያድር ፍቀጅና ልስጥሽ አለች። ውሰጂው አለችና እሸቱን በላች። ሰው ሲቸግረው የሚወደውን ነገር ይሰጣል አይደል? ነፍሰ ጡር ስለነበረች እሸት ብላ ባሏን አሳልፋ ሰጥታደረች። ሰው በሚወደው ነገር ክብሩን እንዳያጣ መጠንቀቅ አለበት። እግዚአብሔር ግን ከሆነ ዘንድ ለበጎ ትርጓሜ ያደረገው። እግዚአብሔር በእኛ በኃይላችን ብቻ ሳይሆን በድካማችንም ይሰራል። በዮናስ እምቢ ማለት ትንሣኤውን እንዳስተማረበት ማለት ነው። እምቢ ብሎ ሲሸሽ ለትንሣኤው ምስክር አደረገው፣ አሳ ውስጥ መቀመጡን ማለት ነው። እግዚአብሔር ድካማችን እየተከተለ ሁሉ ይሰራል። በኋላ በዚያ ውስጥ ተመልከቱ፣ ያንን እሸት ሰጥታ ያዕቆብ በዚያ ዕለት ከልያ ጋር አደረ። የዚያ ዕለት ማን ተጸነሰ? ይሳኮር ተጸነሰ። ስሙን ማላነችው ይሳኮር አለችው። ይሳኮር ማለት ዋጋዬ ማለት ነው። እሸት ከፍዬ ያገኘሁ ልጄ ማለት ነው። በእሸት የገዛሁ ልጄ ዋጋዬ አለችው። ኦሪት ዘፍጥረት ላይ ያለ ታሪኩ። አሁን እንተርጉመው እንዲህ አለ አባ ጊዮርጊስ ዘጋስጫ፣ ወበከመ እጸኮል ዘአይተዋ ሮቤል ለልያ እሙ አለ ወበአስበ እጸኮል ተጸንሰ ይሳኮር ወስመ ይሳኮርሰ አስበየ ብሂል ከማሁ። ተመልከቱ፣ እምፍሬ ከርስኪ ዛጸርዎ ዕብራውያን በሊቶስትሮስ መካን ተጸንሱ መሐይምናን እምቤተ ክርስቲያን ቅድስ ዘተመርአዋ ወልድኪ። ይህ ማለት ማለት ነው፣ እሸት ከፍላ ልያ ይሳኮርን እንደጸነሰች ካንቺ ከማኅፀንሽ ፍሬ በተገኘው የሕይወታችን ፍሬ ክርስቶስ አይሁድ በጠመቁት ወይም ክርስቶስና ቤተ ክርስቲያን በመስቀል ላይ ተሞሻሽረው ከዚያች ማኅፀን ምዕመናን ተወለዱ ይላል። ቤተ ክርስቲያን የተመሰረተችው ከዚያ ሕያው ደም ነው። ከዚያ ደም ስለተመሰረተ ጎኑን ከፈሰሰባት ደም ከዚያ ነቅ ስለነቃች ቤተ ክርስቲያን አትደርቅም፣ ለዘላለም ጸንታ ትኖራለች። ከዚህ ደም የመጣች ናት። ቅዱስ ያሬድ ደግሞ ይሄን ነው ምን አለ? ባል ለሚስቱ አለ፣ ባል ለሚስቱ ወርቅ ጥሎ ያገባታል፣ ክርስቶስ ለቤተ ክርስቲያን ደሙን ጥሎሽ አድርጎ ሰጣት ይላል። በደሙ ነው ያጫት፣ የከፈለላት ደሙን ነው። ሕጽያ ለቤተ ክርስቲያን ይላል በዘማሪው። የቤተ ክርስቲያን ማጫዋ ምንድን ነው ይልና የክርስቶስ ደም ነው ይላል። በደሙ ነው የገዛት፣ ደሙን ነው የከፈለላት። ትንቢተ ሆሴዕ ምዕራፍ 2 ቁጥር 19 እስከ 21 ደግሞ እንዲህ የሚል ቃል አለ። ወእፍህረኪ እግዚአብሔር ቤተ ክርስቲያን በምን በምን አጫት ስንል እዚያው ዝርዝሮታል ራሱ። በዚህ በዚህ ነው ማጭሽ አለ። ወእፍህረኪ በጽድቅ ወበርት በርራሄ ወሳይል ወእፍህረኪ በሃይማኖት ምን በምን በምንድን ነው ያለው? በምን በምን በጽድቅ በጽድቅ በሉ እንጂ በርት በርራሄ በሳይል በሃይማኖት በዚህ ምን ልሻለዋል? አጭሻለሁ። አንቺ ሃይማኖትን ጽድቅን ህግ ዘሽ ቅረቢ ነው። እኔ ደግሞ ምሕረትና ቸርነትን ይዤ እቀርባለሁ። ከዚያ በኋላ ሙሽራ ሁነን እንቀጥላለን። ስለዚህ እግዚአብሔር እንዲህ አድርገው ቤተክርስቲያንን ሞሸራት፣ የእሱ ሙሽራ አደረጋት። ከዚያ ማህፀኗ ከቀራኔው ማህፀን እሱን አስመስላ የምትወልድ ሆነች ማለት ነው። እሱን አስመስላ የምትወልድ አደረጋት፣ አነጻት፣ ቀደሳት። ኤፌሶን ምዕራፍ 25 ቁጥር 26 ላይ እንደተቀመጠው እስከ 27 ላይ በደሙ አነጻት። ቅዱስ ያሬድም ብሏል በድጓ በደመ መስቀሉ አተባ ወበማይ ዘውዘም ገቦሁ አንጽሐ ከጎኑ በፈሰሰው ደም አነጻት፣ በደሙም አተማት። እሱም ቀዛፊ ሆና የምትኖር የክርስቶስ ሙሽራ ናት አለ። ሄሬኒዮስም ሃይማኖተ አበው ምዕራፍ 7 ቁጥር 18 ላይ መራዊሃ ለቤተ ክርስቲያን ይላል። የቤተ ክርስቲያን ሙሽራዋ ኢየሱስ ክርስቶስ ነው። ሌሎቹ ግን ሚዜ ሆነው ይቀጥላሉ ማለት ነው። የክርስቶስ ቤተ ክርስቲያን የክርስቶስ ሙሽራ ከሆነች የቄርሎስ ቤተ ክርስቲያን፣ የአፈወርቅ ቤተ ክርስቲያን፣ የዲዮስቆሮስ ቤተ ክርስቲያን፣ የአርሴማ ቤተ ክርስቲያን፣ የክርስቶስ ሰምራ፣ የተክላይ ለምን እንላለን ሲባል ሚዜ ናቸው። ክርስቶስ ሙሽራ ሆኖ ይፈተትባታል።
ሌሎች ሚዜ ሆነው ይጠራሉ። በዚያ አርኩ ለመራዊ ዮሐንስ አብሮ ቆሞ እንደነበረ ሚዜ ሆነው ይኖራሉ። ደግሞም ቤተ ክርስቲያን የእግዚአብሔር መንግሥት ስለሆነች ጻድቃን በአባታቸው መንግሥት ከፀሐይ ሰባት እጅ ስለሚያበሩ በዚያ በስሙ ተሰይመው ይኖራሉ ማለት ነው። ስለዚህ ቤተ ክርስቲያን ሐመራችን ናት። ዓለምን ያሻገረባት የሚያሻግርባት መርከብ ቤተ ክርስቲያን ናት ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለ ቤተ ክርስቲያን ጥቂት ነገሮችን እኔ ቤተ ክርስቲያን የእግዚአብሔር ሙሽራ ናት። ጳጳስ የቤተ ክርስቲያን ሙሽራ አይባልም። ፓትርያርክ የቤተ ክርስቲያን ሙሽራ አይባልም። ከቤተ ክርስቲያን ሕዋሳት የላይኛው ራሱ ነው። ሕዋሳትን የሚመግቡ ናቸው። ክርስቶስ ራሷ ነው። አካሉ ቤተ ክርስቲያን ናት። ሕዋሳት ምእመኗ ናት። ሕዋሳት ናቸው። እሱ ራሷ ነው። አንድ ራስ አለ። ከራስ በላይ ቁመት የለም። ራሷ ክርስቶስ ነው። ከክርስቶስ በላይ አምላክ የለም። ዕብራውያን ምዕራፍ 12 ላይ የእምነታችን ራስ ክርስቶስን እንከተል ብሎ እንደተናገረ ራሷ እሱ ነው። አንድ ራስ አለ። ብዙ ራስ የለም። አንድ አምላክ አለ። ያውም ክርስቶስ ነው። አንድ አንገት አለ። ብዙ አንገት የለም። አንድ ሃይማኖት አለ። አካልን ከራስ ጋር የሚያገናኘው ምንድን ነው? አንገት ነው። ክርስቶስንና ቤተ ክርስቲያንን አዋህዶ የሚያኖራቸው አንዲት ሃይማኖት ናት ማለት ነው። ስለዚህ ወውእቱ ርእሳ ለቤተ ክርስቲያን ወእንተ ይእቲ ስጋሁ ኤፌሶን ምዕራፍ 1 ቁጥር 23 ላይ እርሱ የቤተ ክርስቲያን ራስ ነው። ቤተ ክርስቲያንም አካሉ ናት። ሌሎቹ ምንድን ናቸው? ህዋሳት ናቸው። ለምሳሌ ዓይን የካህናት ምሳሌ ነው። የሊቃነ ጳጳሳትም ምሳሌ ነው። ጆሮ የምን ምሳሌ ይመስላችኋል? ጆሮ የሊቀ ዲያቆን ምሳሌ ነው። ሊቀ ዲያቆን ጆሮ ለምን ተባለ? የህዝቡን ችግር እየሰማ ለሊቃነ ጳጳሳቱ የሚያደርስ ሊቀ ዲያቆን ስለሆነ ነው። ጆሮ ነው። ቆሞሳት ደግሞ የጳጳሱ ክንፍ ናቸው። ከንፈር የምን ምሳሌ ነው? የነቢያት ምሳሌ ነው። መኃልየ መኃልይ ዘሰሎሞን ላይ ጸቃው ይውእዝም ከናፍርኪ ከከንፈሮችሽ ማር ይንጠበጠባል ይላል። ለእመቤታችን ሲሰጣቸው ያንቺ ነቢያት ከሆኑ ነቢያት ማር አንቺ ትንጠበጠቢያለሽ ማለት ነው። ለቤተ ክርስቲያን ሲሰጣት ደግሞ ከከንፈሮችሽ ማር ይንጠበጠባል፣ ያንቺ ምስክር ከሆኑ ከነቢያት ከሐዋርያት ቤተ ክርስቲያን የሚጥም ተጋድሎ፣ የሚጥም ምናኔ፣ የሚጥም ሰማዕትነት፣ የሚጥም ትዳር፣ የሚጥም ትርጓሜ፣ የሚጥም ክህነት፣ የሚጥም ስብከት፣ የሚጥም አኗኗር፣ የሚጥም ስርዓት ይንጠበጠባል ማለት ነው። ከንፈር የዚህ ምሳሌ ነው። አፍንጫ ደግሞ ሳይማሩ የሚሰብኩ ሰዎች ምሳሌ ነው። አፍንጫ ሽቶ የራሱ የለው ማለት ሰዎቹ የረጩት ነው የሚያሸት። ሳይማር ሰዎቹ የሰበኩትን ጠቀስ እያደረግ የሚሰብኩት እነዚህ ደግሞ አፍንጫ። ስለዚህ ቤተክርስቲያን አፍንጫም አለ፣ ደግሞ ምን አለ? ጆሮም አለ፣ ከንፈርም አለ፣ ሌላም አለ፣ ሌላም አለ፣ ሌላም አለ። በቃ ይበቃናል ብዬ ነው። ብዙ አለ ቤተክርስቲያን ውስጥ ማለት ነው። ይህ ሁሉ ህዋስ ነው። ይህ ሁሉ ቢሳሳት አፍንጫ ቢቆረጥ ራስ ይኖራል። ጆሮ ቢቆረጥ ራስ ይኖራል። እጣትም ቢቆረጥ ራስ ይኖራል። የፈለገ እግርም ቢቆረጥ ራስ ይኖራል። አንገት ከተቆረጠ ግን ራስ ጋር ተለያየ። ሃይማኖት ከሌለ ክርስቶስና ቤተክርስቲያን ተለያዩ። ጳጳስ ሊክድ ይችላል፣ መነኩሴ ሊክድ ይችላል፣ መምህር ሊክድ ይችላል፣ ዲያቆን ሊክድ ይችላል። ቤተክርስቲያን ትኖራለች። አምስት ሊቃነ ጳጳሳት፣ ሶስት ፓትርያርኮች፣ ሁለት ፓትርያርኮች ቢኖሩ የቤተ ክርስቲያን ሙሽራዋ ግን ራሱ ኢየሱስ ክርስቶስ ነው። ሙሽራዋ ሕያው ስለሆነች የሕያው ሙሽራ ሕያዊት ናት። የሕያው ሙሽራ ስለሆነች ማለት ነው። የሙት ሙሽራ ትሞታለች። የሕያው ሙሽራ ግን ሕያዊት ናት። ሙሽራዋ እርሱ ነው። ሕያዊት ከሆነች ደግሞ ልጆቿንም ከሕያው እግዚአብሔርን የምትወልድ ማለት ነው አይደለም? ሙሽራዋ ሕያው ስለሆነ ከሕያው የወለደቻቸው ልጆቿም ሕያዋን ሆነው ይቀጥላሉ። ለምን? አባታቸው ሕያው ስለሆነ ከእግዚአብሔር ስለወለደቻቸው ከማኅፀነ ጥምቀት ስለወለደቻቸው ማለት ነው። አባ ጊዮርጊስ ምን አለ? ክርስቶስ ከኅትምት ድንግል እንደተወለደ እኛም ከኅትምት ጥምቀት እንወለዳለን አለ። እኛም አለ አሁን ሰው ውሃ ውስጥ ገብቶ ከወጣ በኋላ እዚህ ውስጥ እዚህ ላይ ነው የነበረ ብሎ ዱካው ይገኛል? ይገኛል? አይገኝም። እመቤታችን ከወለደች በኋላ ማኅተመ ድንግልና እንዳልተሻረ ላቲ ስብሐት እንዳልተሻረ ልክ እንዲሁ ከባህር ገብቶ ሲወጣ ሰው አይገኝም። አሰረ ፍኖታ በማይመረመር እናት እንደተወለደ በማትመረመር እኛም ከድንግል ጥምቀት እንወለዳለን፣ ክርስቶስን በዚህ እንመስለዋለን ይላል። ስለዚህ ቤተ ክርስቲያን የክርስቶስ አካልም ሙሽራው ነው። አንድ ጥያቄ ልጠይቃችሁ።
ያለ አይን መኖር ይቻላል? እውነት አሰብ። ያለ ጆሮስ? ያለ አፍንጫስ ይቻላል? ያለ ጣትስ? ያለ ጥርስስ? ለመኖር በጣም አዳጋች የሆኑ ግን ሁለት ነገሮች አሉ፣ ልብና ሳምባ ናቸው። ሌላ መጨመር ይቻላል። ሁለቱ ከሌሉ ግን ችግር ጎደለ። እስትንፋስ ከቆመ ደም ከቆመ ሰው አለቀለት ማለት ነው። እስትንፋስ ከቆመ ደም ከቆመ። ራስ ክርስቶስ ነው ብለናል፣ ህዋሳት እኛ ነን ብለናል፣ አካል ቤተ ክርስቲያን ናት ብለናል። ስለዚህ ራስና ህዋሳት ተዋህደው እንዲኖሩ ከልብ ደም መረጨት አለበት ማለት ነው አይደል? እስትንፋስ ከሳንባ የተጣራ ኦክስጅን ትሉታላችሁ እናንተ፣ እሱ መገኘት አለበት። አካላት ህዋሳቱ ይሄን መመገብ አለባቸው። እያንዳንዷ ጥፍርም ብትሆን በኦክስጅን የበለጸገ ደም ያስፈልጋታል። ከዚህ ነፃ ከሆነች በርን ትሆነ ትሟሸሻለች፣ ተቆርጣ ትጣላለች ማለት ነው። ሟሸሸች ታዲያ ምን ማለት ነው? ደም የተባለ ቁርባን ነው። እስትንፋስ የተባለ ጸሎትና ስርዓት ነው። ደምና እስትንፋስ የጎደለው አካል በርን እንደሚሆን ቁርባንና ጸሎት፣ ቁርባንና ስርዓት የጎደላት ያቺ በረት ናት እንጂ ቤተ ክርስቲያን አትባልም። በረት ትሆናለች ማለት ነው። ስለዚህ ከህዋሱ አንዱ ካልቆረበ ምን ይሆናል? ተቆርጦ የታጠለ የሟሸሸ ህይወት የሌለው ነው ማለት ነው። እኛ ህይወት ስለሌለን ነው እንጂ ቤተ ክርስቲያን አትፈርስም። ህይወት ያለው ሰው ካለ ሞትን ያሸንፋል። ሁለቱን ግን አናጉድል። ቁርባንና ምንድን ነው ያልኳችሁ? ንገሩኝ እንጂ። አቤት ቅዱስ አግናጢዮስ ዘአንጾኪያ ስርዓትና ቁርባን የሌላት ቤተ ክርስቲያን ተራ ድርጅትና ስብስብ ናት ነው የሚለው። ድርጅት በረት ናት ነው የሚለው። ያ ቁርባን ምንድን ነው ነው? ያ ቁርባን ሙለውም እኮ ቁርባን አለን ይላል። ሁሉም ቁርባን አለን ይላል። አለኝ ያለው ሁሉ እውነት ነው እንዴ? አይደለም። ምን አይነት ቁርባን? ህብስተ ህይወት ዘወረደ እምሰማያት። ከሰማይ የወረደው ክርስቶስ የባህሪ አምላክ ነው። ቅዱስ ቄርሎስ የክርስቶስን አምላክነት ከምናስረዳባቸው ቃላት ዋናው ይላል እኔ የህይወት እንጀራ ነኝ የሚለው ነው። እንዴት አለ? የፍጡር ደም ቢጠጡት ይመራል ይተኩሳል እንጂ እንዴት ያድናል? እንግዲያውስ አለ ክርስቶስ ደሜም ህይወት ነው ስጋዬም ህይወት ነው ካለ ህይወት እግዚአብሔር ነውና ክርስቶስ እግዚአብሔር ነዋ ይላል። ይሄ አስጨንቆ የሚረታ ሊቅ ነው በእውነቱ። አስጨንቆ መንቀሳቀሻ የማያስገኝ ማለት ነው። እግዚአብሔር ተመልከቱ፣ ህይወት እግዚአብሔር ነው፣ ክርስቶስ ደሜ ህይወት ነው ብሏል። ስለዚህ ህይወት እግዚአብሔር ከሆነ የክርስቶስ ደምም ህይወት ከሰጠ ክርስቶስ ህይወት ነው ብለህ ደምድም ይላል። ሃይማኖትም ይህ ነው። ይህን የሚመገቡ ህዋሳት ተቆርጠው አይጣሉ። በእኔ ላይ ያለው ህዋስ ካላፈራ በስተቀር ተቆርጦ ይጣላል፣ እዚያ በኋላ ወደ እሳትም ይጣላል አይደል የሚባል ያለ። ስለዚህ ክርስቶስን የማይመገቡ የማይጸልዩ ስርዓት የሌላት ቤተክርስቲያን ቤተክርስቲያን አትባልም። ቤተክርስቲያን አንዲት ናት፣ ያቸውም ኦርቶዶክስ ተዋህዶ። እንዴት? ይሄ ደም ያላት፣ ይሄ ስርዓት ያላት፣ ይሄ እስትንፋስ ያላት። ስርዓቱ ለምን ስርዓት ተባለ? ያለ ስርዓት ቤተክርስቲያን አትኖርም። ቅዱስ ጳውሎስ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ገስጽዎሙ ለለያውሩ እንበለ ስርዓት፣ ያለ ስርዓት የሚሄዱትን ገስጿቸው እሚል ከሰከሱትን። አሁን እግዚአብሔር እንዲህ ይገርማችኋል እኮ በርዕሰ ነቢያት በሙሴ ዘመን ያዘዘውን ሰርቷችኋል። ሀደረቱ ግድም እንደዚህ ያለ ቁልፍ ትከልበት፣ ሀኪሱ ደግሞ እንዲህ ያለ አድርግበት። አሁን እግዚአብሔር ቁልፍ ምን ሊያደርግለን ነው? እንዲህ ያለ ቀዳዳ ብጅበት፣ ድንኳኑን ስትወጥር ደግሞ በእንደዚህ ያለ ገመድ። አሁን ገመዱ ምን ሊያደርግለን ነው? የስርዓት አምላክ ስለሆነ ነው። የስርዓት አምላክ ስለሆነ ለኮት ቁልፍ እንኳን እያንዳንዷን ጥቃቅን አገልግሎት ከእኛ እንደሚወድልን ለማጠየቅ ነው። ያቺ ስርዓት ትጠበቃለች። ስርዓት የቤተ ክርስቲያን እስትንፋሷ ነው። ለምን? ቤተ ክርስቲያን በመንፈስ ቅዱስ ሁሉም ስርዓቷ ስለሚፈጸም። ቤተ ክርስቲያን ማለት ሕያዊት ጰንጠቆስቴ ማለት ነው። ማለት ዘላለማዊት ባለ ሀምሳ ማለት ነው። እስኪ ሁላችሁም ዘላለማዊት ባለ ሀምሳ በሉ። ዘላለማዊት ምን ባለ ሀምሳ? ተመልከቱ፣ የሐዋርያት ሥራ ምዕራፍ ለው ቁጥር አንድ ላይ ለሐዋርያት መንፈስ ቅዱስ እንደወረደ ቤተ ክርስቲያን ለምሳሌ ልንገራችሁ። ስንወለድ ዘይተወልደ ዳግም እማይ ወመንፈስ ቅዱስ፣ እስቲ ከውሃና ከመንፈስ ቅዱስ በሉ። ስንጠመቅ መንፈስ ቅዱስ አለ ማለት ነው። ስንቆርብሳ ደግሞ አልከው ይወርድ መንፈስ ቅዱስ በላይ ለህብስቱ ወይኑ ሶበይድ ካህን ጸጋ መንፈስ ቅዱስ ፈኑ ማይከለ ዛቲ ቅዱስ ቤተ ክርስቲያኑ ይወልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ውእጹብ ኪኑ። ስለዚህ ተመልከቱ፣ በዚያን ጊዜ ካህኑ ሀበነ ንበር ሲል ፈኑ ጸጋ መንፈስ ቅዱስ ሲል መንፈስ ቅዱስ ይወርዳል። ህብስቱንና ወይኑን አካላተ ክርስቶስ አባላተ ክርስቶስ አድርጎ
ይለውጣቸው ዘንድ ይላል። ይለውጣቸው ዘንድ ይህ ካህኑ ባርክ ፈትት እያለ ሲናገር በኃይሉ ህብስቱን ወደ ስጋ ክርስቶስ ስጋ ወልደ እግዚአብሔር ወይኑን ወደ ደም ወልደ እግዚአብሔር የሚለውጠው ስልጣነ መንፈስ ቅዱስ ነው። ካህኑም ቅዳሴ ሲገባ ምን ይላል? ክርስቶስ አምላክነ ዘበአማን እተብ በየማንከ ወባርክ በእዴከ ወቀድስ በኃይልከ ወአጽን በመንፈስከ ዝንቱ ውስጥ ይኩን ለስሬት ኃጢአት ይላል። ያ እንዲህ እያለ ነው የሚናገረው። ክርስቶስ አምላኬ ሆይ እኔ ጉጠት ነኝ ነው የሚለው። እኔ ጉጠት ነኝ የምታከብረው አንተነ እተብ በየማንከ የማን በቀኝህ ባርክ በስልጣን ማለት ነው። ወቀድስ በኃይልከ በተልኮ በመላላክ በመውጣት በመውረድ ሳይሆን በኃይለ መለኮትህ በስልጣነ መንግስትህ በጌትነት ለውጠው አክብረው። ዋጽን በመንፈስከ በቅዱስ መንፈስህ ይህንን ህብስት ወደ ስጋ ለውጠው፣ ወይኑን ወደ ደም ለውጠው። አንተም የትናንትናው ክርስቶስ ነህ፣ እኛም የትናንትናዎቹ የሐዋርያት ልጆች ነን። ለሐዋርያት የጸሎት ሐሙስ ዕለት ለውጠሃል፣ ዛሬም ለእኛ ለውጥልን። በትናንትናው ጌትነትህ በትናንትናው ቃል ኪዳንህ በማይለወጠው ባህርይህ በማይለወጥ ክነት የሚሄን ህብስት ለውጥ ብሎ ማቴዎስ 26 26ን መሰረት አድርጎ ይጸልያል። ይሄውን ሲንቆር በመንፈስ ቅዱስ ነው። በንስሐ ጊዜ ተመልከቱ፣ ያሰራችሁት ይታሰር የፈታችሁት ይፈታ ብሎ ዮሐንስ ወንጌል ምዕራፍ 20 ላይ እንደሰጠ ይፍታህ ይድግ ያንጽ ወይ ቅዱስ ጊዜ ነው አምላክ ነው መድኃኒነ ኢየሱስ ክርስቶስ ሰራያ ኃጢአት ደምሳ ሲያበሳ ዘውሃውም ስልጣን ላቦይን ሐዋርያት በዛ አይመረ መንፈስ ቅዱስ በውህ ዘደሙ ቅዱስ ዘሰረየ ኃጢአት ዓለም ይስረይ ለክሙ ኃጢአተክሙ ዘገበርክሙ ንስክሙ እስከ ጊዜ አበው ካህናት ዋው ዲያቆናት አግርቶ ያማት በበሰ ጉን በበሰ ምክን ኩኑ ፍትሐነ ወንጹሐነ ተብሎ የሚፈታው በስልጣነ መንፈስ ቅዱስ ነው። ንስው መንፈሰ ቅዱስ ለላ አደግሙ ኃጢአተ መንፈስ ቅዱስን ተቀበሉ ኃጢአቱን ይቅር ያላችሁለት ይቅር እለዋለሁ ብሎ በሰጠው በሀብተ መንፈስ ቅዱስ ነው ንስሐ የሚጸነው ማለት ነው። ተክሊል ሲፈጸም ካህኑ ምን ይቀባል? ቅዱስን ይቀባቸዋል። በመንፈስ ቅዱስ ትዳሩን ለማክበር ነው። በዚያን ጊዜም መንፈስ ቅዱስ አለበት። ስንሞት እየተፈታን እንሞታለን። የምንፈታው ለምንድን ነው? በምድር ያሰራችሁት በሰማይ የተፈታ ይሁን በተባለችው በትንሣኤቱ ስልጣን ነው። ሁሉ ስርዓት በመንፈስ ቅዱስ ስለሚፈጸም ስርዓት የቤተ ክርስቲያን እስትንፋስ ነው። ይህ ከጎደላት እስትንፋስ ቆመ፣ እስትንፋስ ከቆመ አካል በርን ይሆናል ማለት ነው። አካል የቤተ ክርስቲያን አካል ብትሆንም ቁርባኗ፣ ስርዓቷ፣ ሃይማኖቷ ከጎደለ በርን ትሆናለች ማለት ነው። ሕያዊት የምትሆነው በዚህ ነው። ቤተ ክርስቲያን የምንላት ይችን ነው። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።